ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን በመከታተል ላይ የምትገኙት ጃን ወቅታዊ ፕሮግራምን ነው ዛሬም እንደተለመደው በወቅታዊ ጉዳይ የተለያዩ አጀንዳዎችን እያነሳን ውይይት ስናደርግ እንቆያለን እንደተለመደው እናንተም እስከ መጨረሻ አብራችሁ እንድትቆዩ የአክብሮት ግብዣችን ነው በዛሬ ውይይታችን የሰሞኑን የብልጽግና የገጽታ ግንባታ ምን አዲስ ነገር አመጣ ሚለውንና እንግዲህ ጠቅላይ ምስር አብይ አህመድ ሰሞኑን አራት ኪሎ ላይ የነበረውን ልዩ ስብሰባ በተመለከተ ይህን ነው በደንብ የምንመለከተ ይሆናል እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን ከመጣ ጊዜ ጀምሮ በተለያዩ ክልሎች የደም የሚሸለማቸውን ከአባዎችም የባህላዊ አልባሳትም የተለያዩ ስጦታዎችን እነሱን በተመለከተም ምንድንነው እንትናቸው የሚለውን እነማናቸው የሚያዘጋጁት ምክንያታቸው ስጥ ምንድንነው የሚለውን እሱን የምናነሳ ይሆናል ማለት ነው በዚሁ መንገድ እንግዲህ ተጉዞ በዚህ ያካሄዱ ብልጽግና የት ነው እስከየት ነው የሚጓዘው የት ነው የሚደርሰው የሚለውን በተለይም የዚህ ተባባሪ የሆነችው ቤተክርስቲያን ስለሆነች እንግዲህ ቤተክርስቲያን ያፈራቻቸው በርካታ ደብተራዎች አሉ የቤተ መንግስት አሽከር የሆኑ እነዚህን ስ እንዴት ነው ቤተክርስቲያን ከራሷ መለየት የምትችለው የሚለውንም ወደ መጨረሻው የምናነሳ ይሆናል ማለት ነው እንግዲህ የዘንድር በመግቢያ እንደገለጽኩት እነዚህን እና ሌሎችንም ሀሳቦች ጨምረ የምንወያይበት ይሆናል እንደ መግቢያ ግን የበጽግና የሰሞነኛ የገጽታ ግንባታን በተመለከተ ምንድነው አዲስ ነገር ይዞ የመጣው በተለይ ከዚህ ከዝማሬውም ጋር ከሙገሳውም ጋር ሌሎችም እንትኖች አሉ በውስጥ በርግጥ ግጥም ነበረ ግን ጎልቶ የወጣ እንትን አለ እንዳጠቃላይና ና እንዴት ታየዋለ ምን አዲስ ነገር ይዞ መጣ የሚለውን እሱ እንደ መግቢያ ብታነሳ እና ቀጥለን ሌሎችንም ጥያቄዎች እያነሳን ብንወያይበት መቀጠል ትችላለን ብልጽግና ሰሞኑን አዲስ ነገር የለም የተለመደውን ነው ያደረገው አዲስ ነገር ያደረገው የሆነ እንትኑ ላይ ይሄ ለየት ያለ ስብሰባ በአራት ኪሎ ተጠርቶ በዛ ስብሰባ ላይ የተደረገው ነገር ነው አዲስ ነገር ያደረገው ሁሉም በማህበራዊ ሚዲያ የሚቀባበለው ነገር ነው እሱ ነው እሱም ቢሆን ቢ ለሌላው ሰው አዲስ ነገር ይመስላል እንጂ ከብልጽግና ባህር አንጻር ይሄ በቃ በጣም ተፈላጊ ነገር ነው እንደዚህ አይነት ነገር ነው ነገር ያደረገው አሁን እንግዲህ እንደምታውቀው አገሪቱ በጣም አስቸጋሪ የሆነ ህይወት ውስጥ ነው ያለችው በተደጋጋሚ እንደምናየው እንደምንናገረው ብልጽግና ወደ ስልጣን ከመጣበት ጊዜ ጀምሮ ኢትዮጵያ የምትባል ሀገር ተረጋግታ የተቀመጠችበት ጥይት ሳይተኮስበት የሚውልበት ቀን የለም ሁልጊዜም ተኩሳለ ሁልጊዜም ግጭት አለ ሁልጊዜ ሰው ይሞታል ሁልጊዜ ሰው ይታገታል ግድያ ሞልቷል ስለዚህ አሁን ኢትዮጵያ ለዜጎቿ ሲኦል የሆነች ሀገር ናት ነገር ግን ብልጽግና አእምሮ ውስጥ ያስቀምጠው ፒፒ የሚባለው የፕሮስፔሪቲ ፓርቲ ጎስፔል ነው ከዛ ቀጥታ ኮፒ የተደረገ ስለሆነ ይሄ ፓርቲ በአእምሮ ውስጥ ያስቀምጠውና መሬት ላይ ያለው ነገር አይገናኙም። ጭራሽ አይገናኙም ብልጽግና ነው የሚመሩት በተለይ እንደነ አብይ አህመድ አይነቱ የሆነ አእምሮ ውስጥ ያስቀምጠው እንትን ቲንኪንግ ይሄ ጎስፔልን ከመጽሐፍ ቅዱስ ውጭ የምረዳት ማለት ነው ወይ ደግሞ እግዚአብሔርን አሳንሰ አንተን አግዝፈ የምትረዳበት ነው ፕሮስፔሪቲ ጎስፔል የሚባለው ማለት ነው በዛ ህይወት ውስጥ ስላለ መዝናናት መደሰት የሆነ ነገር ማድረግ ነው እና መልካም መልካም ነገር ማድረግ ብቻ ነው የሚፈልገው ብልጽግና ፒፒ በራሱ እንደዛ ነው ያም የሆነው ደግሞ በዚህ በመሪው ኢንተርቬንሽን ብቻ እንዲሆን ሌሎች ኮንትሪቢሽን እንዳይኖራቸው ህግጋት ምናምን እንዳይኖሩ አርጎ እየመራ ዝም ብሎ ማለት ነው እንደዛ ነገር ስለመጣ አሁን በህዝቡ ዘንድ ያለውን ተቀባይነት ማረጋገጥ የሚችለው በእንደዚህ አይነት ውዳሴ ከንቶዎች ነው በተለያዩ በሚደረጉ ማለት መድረኮችን ትጠራለህ ን ብልጽግና እንዲወደስ እንዲቀደስ ታደርገዋለህ ማለት ነው ስለ ብልጽግና ግጥም እንዲገጠም ስለ በዜማ እንዲዜም ስለ ብልጽግና በቃ ብዙ ነገር እንዲነገር ማለት ነው ሽማግሌዎች እንዲመርቁት ካባ እንዲያለብሱት እንደዚ አይነት ነገር ነው የሚፈልገው ብልጽግና እና ሁል ጊዜ ከሆነ ከመጣበት ጊዜ ጀምሮ እስከ ዛሬ ሁል ጊዜም የማይለብሱበት ጊዜ የለም የሆነ ጊዜ ከረር ያለ ጠበቅ ያለ እንትን ነገር ውስጣቸው ሲመጣ ይሄዱና አንዱ ክልል በኦሮሚያ ክልል ትሄድና የአባ ገዳ ዱላ ወይም በትር ያስጨብጦሃል ከዛ እንደገና ደግሞ የኦሮሚያ ባህል ልብስ የሆነ ነገር ታለብሰዋለ ማለት በኦሮሚያ ባንዴራ ጌጠ ልብስ አማራም ክልል ተወስደውና እንደዛ ነው በአብዛኛው እንደዛ ነው የሚደረገው እና ከዚህ ይሄ ድራማ የሚሰሩ ነገሮችን በቀላሉ እንደዚህ አስመስለ የማለፍ ፓርት ፍ የሴራ ፖለቲካው ማለት ነው ዝም የምትሄድበት ነገር ባለፈው ያልነው ነገር አለ ወደ መሬት መውረድ ስለማይችል ሁልጊዜ ሴራውን ተጠቅመው ስለሚሄዱ ነው ይህንን የሚያደርጉት እና እንግዲህ የየክልሉ ዋና ዋና ታማኝ ታማኝ የሚባሉ ካድሪዎችን ሰብስቦ በብልጽግና ምንድና ያነገው ወደ የክልሎቹ በተለይ አማራ ክልል ኦሮሚያ ክልል ሶማሌ ክልል አዳርሷል እስካሁን ይመስለኛል ሌሎች ክልሎችም ይሄዳል ሁሉም ተዳርሷል ጉድ ስለዚህ በእነዚህ ክልሎች ዘመቻ ተዘመተ ያ እንግዲህ ጥሩ ኮይን ተደርጓል ይሄ ምንድነው የገጽታ ግንባታ አይነት ብልጽግናን በህዝብ ዘንድ እንዲታወቅ ማድረግ ተቀባይነት እንዲኖረው እያደረገ ያለው ነገር ትክክል ነው ከጎኑ ቁመን ብናግዘው ይለወጣል እኛን የሚያሻንግረናል ብለን እንድናምን የሚያደርግ ማለት ነው እንድናምን የሚያደርግ በቃ እኛ እንዲልንቀይረው ነው እንዲሆናል እንዲናረገዋለን እንደዚህ እናመል ምናምን የሚል ነገር ትሰብካለ እኛ ሰላም ነው የምንፈልገው ምናምን ትላለ ዞር ብለ ደግሞ ድሮን ታዘንባለ። ዝሮ ዝሮ ምንድን ነው የህዝቡን በስብሰባ በምን በፕሮፓጋንዳ ኮንትሮል አድርገ የማስቀጠል ጉዳይ አይነት ነገር ነው ያለውእና በየክልሎቹ ከአዲዎች ተሰማርተው ይሄንን እያደረጉ ነው ሌላው ደግሞ በአማራ ክልል የዘመተው ብልጽግና እንደ አየው ነው እንግዲህ ተሰብስቦ ሲሸላለም አገልግል ሲሸለም ካባ ሲሸለም ካባ የቤተክርስቲያን ነው ወየንጉስ ነው የቤተክርስቲያን ይመስለኛል ካባ የሚባለው ራሱ በራሱ ቤተክርስቲያን ነው ንጉሱም ካባ የሚለብ ሰው ቤተክርስቲያን ሸልመው ነው ቀብታ ስለምታነግሰው ሰው ፓርት ኦፍ ቸርች ነው በዛ ጊዜ የነበረው ማለት ስለዚህ የቤተክርስቲያኗ ካባ ነው እንጂ ዝም ብሎ ከየትም አያመጣም ካባ ማንም ሰው ሊሰራው ይችላል ግን ተባርኮ ነው ለካህናት የሚሰጠው ለቤተክርስቲያን አገልግሎት የሚሆነው ለንጉስ የሚሆነው እንደዛ ነው አሁን ግን ካባ ዝም ብሎ ገበያ የሚሸጣል ዝም ብሎ ያመጣሉ የተባረከ ካባ ነው ብያ አላስበው ምክንያቱም እንዴት ነው ሊባረክ ይቻላል አይነት ነገር እነ አገኘ ተሻገርም ለአደናግረው የሚሉት እንትናን መልስን አብዴሳን እሱ ሁሉ ያ ሁሉ መከራ ምናምን መጥቶ መልሶ ከአባ ሲለባበሱ ምናምን ነው የምናየው ያ ትሬንድ አሁን ቀጥሏል ዝም ብሎ ማለት ነው ሰው አሁን ብልጽግና እየተከተለ ያለው የካባ ፖለቲካ ወይም የመሸላለም ፖለቲካ እንደዚህ አይነት ነገር ነው ያለው ማለት ነው ያን በማድረግ ኦኬ የአማራ ብልጽግና እና ያ የኦሮሚያ ብልጽግና አብሮ እየሄደ ነው ወይም አማራ እና ኦሮሞ አንዱ ነው እየሄዱ ናቸው የአማራ ኃይሎችና እና የኦሮሞ ኃይሎች አንዱ ነው እየሄዱ ነው አፋር ሶማሌም ላይ ሄደ እንደዚህ ታረጋለ ሁሉንም ማለት ነው በዚህ መንገድ አንድነትን አመጣለሁ ብሎ ያስባል ማለት ነው በሚታዩ ነገሮች ይሄ በነገራችን ላይ ከተፈጥሯዊ የብልጽግና ፓርቲ ከተፈጥሯዊ ባህሪ ነው የመጣው በኋላ እሱን እንሰቸዋለን እንዴት እንደሆነ ስለዚህ በኦሮሚያ ክልልም ሂዶ የኦሮሚያ ክልል ባንዲራ ያለበት ልብስ ለብሷል የአባዱላ በትር ተሸልመዋል እንደዚህ አይነት ነገር ነው በሶማሊያም እንዲሁ በዛው ያለውን የክልሉን አስገራሚው ነገር ባለፈው ውድ የተደረገ ነው የብልጽግና መንግስት በየክልሉ የተደረጉትን ነገሮች ዙሮ የሰበከውን የገጽታ ግንባታ እንቅስቃሴ ምናምን ማሳረጊያ አሁን ፈተናው ከባድ የሆነበት ቦታ ማለት ነው የአማራ ክልል ነው አማራ ክልል አምሮ እየተቃወመ ያለና ከፍተኛ ቻለንጅ የገጠመው ክልል ነው ለብልጽግና ከፍተኛ ውጥረት የሆነበት ማለት ያ ደግሞ የሆነበት ምክንያት ምንድን ነው ቀደም ብሎ መስተካከል የነበረባቸው አልተስተካከሉ ነገሮች አሉ አንደኛ የዛ ክልል ካልቸሩ ጠበንጃ ተሸክሞ ሁሉም ስለሚሄድ ሁሉም ጠበንጃ አለው በዛ ጊዜ ደበሬውም ጠበንጃ አለው ማንም ጠበንጃ ሁለተኛ ነገዱ እንዳደርጋቸው ቀደም ብለው ሁሉም መሳሪያ እንዲታጠቅ ተደርጎ ጎጥ መሳሪያ በሙሉ ህዳዊ እንዲደረግ ተደርጓል ዜና ያ ክልል አነሰን በዛም በነፍስ ወከፍ በየገጠሩ ቤት ጠበንጃ አለ ያ ጠበንጃ ተሰባስቦ አሁን ደግሞ ከትግራይ ጋር በነበረው ጦርነት በሙሉ ፋኖ የሚባለው ይህንን በነገራችን ፋኖ ብልጽግና ነው የመጣው ከበይሃሪግ ዘመን ፋኖ የሚባል አልነበረም ጭራሽ ፋኖ የተመሰረተው 2011 ክረምት ነው ይህን የመሰረተው አሳምኖ ጽጌ ነው ከአብኖች ጋር ሆኖ ይህንን ይህንን ሀይል ያጎለበተውና ወተት እያጠባ እንዲፋፋ ያደረገው ደግሞ ብልጽግና ነው መጨረሻው ከትግራይ ጋር በነበረው ጦርነት በሙሉ ፋኖን ጉልበታ ማደረጉት ማለት ነው ያልነበረ ምናምን ፈጥረው ማለት ነው ይሄ ሀይል ተመልሶ ብልጽግና ላይ ስለዘመተ አሁን በቀላሉ ማቆም አልተቻለም አንደኛ ቅድም እንደነገርኩ የገበሬው ባህል አለ ቅድም ያነሳውል የጠበንጃ ባህል አለ ሁለተኛ ነገር አሁን ይሄ ከፋኖ ጋር የገባው ሶስተኛ ከልዩ ሀይል ማፍረስ ጋር ምናምን ተያይዞ እንደገና የፕሪቶሪያ ስምምነት ሲባል ከፍተኛ ውጥረት የገጠ አሁን አማራ ክልል ውስጥ ነው ኦሮሚያ ክልልም አለ ከዚ የኦሮሞ ነጻነት ግንባር ጋር በተያያዘ ከፍተኛ ቦታ ብዙ ቦታዎችን እሱ የተቆጣጥራቸው ያለ መሆኑ እናቃለን እንደፈለጉ አይንቀሳቀስም ኦሮሚያ ክልል ሰላም አደለም በርካታ ቦታ ነገር ግን አማራ ክልል ላይ ያለው በጣም አስቸግሮታል በተደጋጋሚ ብዙ ነገሮች ሙከራዎች ይደረጋሉ ስቲል እስካሁን የተረጋጋ ነገር የለም በአስቸኳይ ጊዜ አዋጅ ስር ነበረ ለስድስት ወራት ለአራት ወር ጨምሯል አሁንም በሚቀጥለው ሌላ አራት ወር ሊያስጨምር ይችላል ብዬ አስባለሁ ነው ስለዚህ እዛ አካባቢ ያለውን ነገር ለማርገብ አሁንም ወጥቶ የብልጽግና መሪ ወጥቶ በስብሰባ ምና የሚናገሩትን ሰምታል በቃ ይግቡ ችግር ያለ ካሳም ካለን የሚያስፈልግ ከሆነ እንከፍላለን በሰላም እናርገው ሁሉን ምናምን እያለ ነው እን ካሉ ደግሞ አይነት ነገሮች ስለዚህ ጫና እዛ አካባቢ ስላለ ያንን ህብረተሰቡን ማለት እኔ ከጎንነኝ አለሁል ምናምን ለማለት ተብለታስቦ ይመስለኛል በተለየ ሁኔታ የአማራ ክልል ዙረው ባለስልጣናቱ ካድሬዎቹ ሂደው ሰብከው ብልጽግናና ሰው ከተመለሱ በኋላ ልዩ ስብሰባ ደግሞ አራት ኪሎ ላይ ተጠራ ማለት ነው ባለፈው በዚህ ልዩ ስብሰባ ከአማራ ክልል የትኛውም አካባቢ የትኛውም ወረዳ የተወጣጡ ሰዎች መጥተው የተሳተፉበት ልዩ ሁኔታ ደግሞ ስፔሻ የተመረጡ ሰዎች ደግሞ ነበሩ አብይል እንዲያወድሱ ብልጽግና እንዲያወድሱ ተደርገው ማለት ነው ይሄንን ትልቅ ስራ ያሰራው ደግሞ እንትራ ነው የአማራ ክልል ብልጽግና ማለት ነው የአማራ ክልል ብልጽግና እሱን የበለጠ እንትን አድርጎታል ማለት ነው ትልቅ ስራ እንዲሰራ ተደርጓልእንዲያን አሁን እነዛኛው ከአባ ያለበሱት እርግጠኛ ነኝ አረጋ ከበደ ዘመድ ወይም በዛ አካባቢ የመጡ ሰው ናቸው ሚሆኑት አይነት ነገር ናቸው አካባቢ ያሉ የመጡ ናቸው አይንክ ሰው በቃ የሆነ ነገር ይታወቃሉ ስለሚያውቁት ነው የሆነ ገዳም የሆነ መነኩሴ ናቸው ምናምን ይተዋወቃሉ በቃ በዛት ወዳጅነት ምናምን ያመጡት እንጂ መቸም አይናቸው እያየ አሁን እዛ ገብተው ይሄን ነገር የሚያደረጉበት ሁኔታ ይኖራል ብዬ አላስብም አንድ ይሄ ነው ሁለተኛው ነገር ያኛው ከደብረታቦር ከጋሳ ከባቢ የመጣው ሰውዬ እሱም እንዲሁ ካድሬ ነው በቃ ተመልምሎ እንድታረግ ተብሎ ሴትፕ ተሰርቶ የመጣ ሰው ነው እንደዛ አድርገው ይሄን ነገር አድርጓል ያም ኢሜጅ ለማስተካከል ተብሎ ነው በቃ እንደዚህ ስናደርግ አትሊስት የአብይ ኢሜጅ ይስተካከላል ነው እንደምታውቀው ደግሞ ፒፒ የአባ ጴጥሮስን አባሯል ከሀገር ማለት ወደ ሀገር እንዳይገባ አድርጓል ሰውየ ማለት ነው ፖለቲከኛውን እርምጃውን ከወሰደ በኋላ ሊመጣ የሚችል ተቃውሞ አለ የሚፈረሙ አለ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አካባቢ ከባድ ተቃውሞ ይመጣብኛል። ችግር ውስጥ ገባለሁ ምናምን የሚል ነገር አለ ከዛ በተጨማሪ ደግሞ አማራ ክልልን አስበው አማራ ክልልን ስታስበው የአማራ ክልል አብዛኛውም የኦርቶዶክስ እምነት ተከታይ ነው ከዛ ጋር ተያይዞ ይህን እንትን ትወስዳለ ማለት ነው አሁን ያነሳውልህን ነገር እንለዋለን ያን እናገናኘዋለን ስለዚህ የገጽታ ግንበታ በጣም አስፈላጊ ነው ማለት አንድ በጣም የሚያሳዝነው ደግሞ አባ ጴጥሮስ የመጣበት ቦታ ደብረ ታቦር ከባቢ ነው እዚሁ ሰውየ ቦታ ማለት እና አብይን የሚያወድ ሰው ደግሞ ፈልገው ያመጡት እዛው ደብረታቦር ጋሳ አካባቢ ነው ማለት ምንድን ነው ሾህን በሾህ እንደሚባለው አይነት ነገር ማለት ዋው አባ ጴጥሮስ እንደዚህ ያደረገ ቢበጠብጠኝ ቀደም ብዬ መጥቶ እኔን ሲያወድስ ነበር አሁን ጥሎ ቢሄድ ደግሞ እዛው ከሱ ሰፈር ምን ችግር አለው እንደዚህ አይነት ሰው አመጣለሁ ብሎ አምጥተው እንደዚህ አይነት ነገር አንትን አድርገዋል ይሄ ስራ ሰርቷል ማለት ነው ኦኬ ይሄን የብልጽግናን የተበላሸ ገጽታ እያስተካከልልናል ከረንትሊ የህዝቡን አቴንሽን ይስብልናል ነው በዛ ላይ ደግሞ አጀንዳ መፍጠር እኮ ነኝ ትልቅ አጀንዳ መፍጠር ነው በጣም በሚገርም ሁኔታ ብዙ ሰው ይህንን አጀንዳ እርጎት ነው የሚዋየው ይ እኛም ራሱ አጀንዳ እርገ እየተዋየነ እየተዋየ ነው ስለዚህ አጀንዳ ይሰጥህና አንተ በዚህ ተጠምደ ስታወራ ስትነጋገርበት እሱ ሌላ ስራ እየሰራ ይቆያል ሌላ ቀን ደግሞ ሌላ አጀንዳ ያመጣል በተደጋጋሚ የቀይ ባህር ጉዳይ አጀንዳ ሆኗል የሆነው ነገር አጀንዳ ሆኗል በቃ እንደዛ እንደሚደረገው ማለት ነው ዛስ ኮንስፓይረሲ ቲዮሪ የሚብራራ ፖለቲካ ከዚህ ሊያልፍ አይችልም ይሄ ኮንስፓይረሲ ነው ሶ የአማራ ክልል በጣም ወዶኛል በቃ በአማራ ክልል ተቀባይነት አለኝ ይላል እንትና እንግዲህ አሁን የጠቅላይ ሚኒስትር አብይ አህመድ ይሄን ነው የነገረን በቃ ይሄው ካባ ደረብን ስለዚህ እናንተ ፋኖዎች ዝም ብላችሁ ነው የምትለፉት እኮ አትልፉ ህዝቡ ከኔ ነው ካባ እያለበሰ ነው ቤተክርስቲያን የኔ ጋ ናት አርፋችሁ ቁጭ በሉ የሚል መልእክት ለማስተላለፍ ነው አንድ ሁለተኛ አብይ አህመድ እነዚህ ኦፖነንቶችን እነዚህ ተቃዋሚ የሚባሉ አካላትን እንትን ማድረጊያ ማለት ነው ማፈኛ ወይም ማናደጃ ማበሳጫ ማለት ነው እንዴ ይወድቃል ቃል ስንል እንደዚህ ሆነ እንዴ እንደዚህ ያደርጉት እንዴ ምናምን ብለ እንድትበሳጭ ምናምን ነው ይሄ አሁን መርህ የሌለው ህዝብ ዝም ብሎ ለሚነዳ ፖለቲካ ለሚያውቅ ህዝብ በመሰለው በዋለበት ዝም ብሎ የሚሄድ ህዝብ ከሆነ ኦኬ እንደዛ ደይቱ አብይ የሚያደረገው ሊያበሳጭ ይችላል ግን አብይ መሰረታዊ ባህሪው ወይም ፒፒ ራሱ ከመሰረታዊ ባህሪው የሚመነጭ ነገር ነው ይሄ እንጂ የተለየ አዲስ ነገር ያመጣው ጥበብ የለውም በቃ መሰረታዊ ባህሪው በፖለቲካ መርህ የመጣ ስላልሆነ በዊንድፎል ቸንስ የመጣ ነው በአጋጣሚ የመጣ ነው ብልጽግና የሚባለው ያን እንትን ተጠቅሞ ደግሞ በአቅሙን በአቅሙ መስራት ስላልቻለ እንደዚህ አይነት ነገሮችን ይሰራል ማለት ነው ብልጽግና ይህን ከማድረግ በፍጹም ሊመለስ አይችልም ስለዚህ ውዳሴ አብይ ውዳሴ የሚባሉ ነገሮች በሙሉ በጣም ነው የሚፈለጉት እንዴት ሆኖ በዚህ በብልጽግና ፓርቲ እንደዚህ አይነት መሸላለም እንደዚህ ይሄ እንትን ካሞፍሌጅ የሆኑ ነገሮች እንዴት አይነት ትልቅ ክብር እንደሚሰጣቸው በኋላ እናነሳቸዋለን እንዴት ይሄ እንትን ይሄ ካሊበር ያለው ነገር ይሄ ኤሰንስ ያለው ከውስጥ የሚመጣ ነገር አይፈልግም ብልጽግና በባህሪው ማለት ዝም ብሎ ላይ ላዩን የሚሄድ አጭበርብሮ ማለፍ ምናምን እንደገና ደግሞ ይሄ ምንድን ነው የሚባለው ይሄ ችግር የማይፈልግ ዝም በቃ መዝናናት ነገሮችን ቀለል አርገ ማለፍ ምናምን እንደዛ አይነት ነገር ነው የብልጽግና እንትኑ ስነ ባህሪው ማለት ባህሪው ከዛም ይመነጭ ነው እንዴት እንትን ይመላል የሚለውን ነገር እሱን ቀጥሎ ማምራራት ይችላለን ታንኪዩ መልካም ይዘንድር እንግዲህ የሰሞነኛው የገጽታ ግንባታ በተመለከተ አራት ኪሎ ላይ ነው ስብሰባ የተደረገው እሱን እንግዲህ በሰፊው አንስተዋል እንግዲህ በተለይ ቅድም ስታነሳ ከነበረው አንጻር መጀመሪያ በአማራ ክልል አስራ አምስት ከተሞች ላይ የተደረገ ስብሰባ ያው ሲሰበስቡ የራሳቸውን አባል ነው በነገራችን ላይ ይህን ለእኛ ማንም ሊነግረን አይችልም ምክንያቱም ቅማንት ላይ ምን ሲደረግ እንደነበር ታቋለ ህዝባዊ ስብሰባ ተብሎ ብልጽግና መንግስት የሚደግፉ ኃይሎች ብቻ ነበር የሚገቡት ኢብን ከገበሬ ገበሬ ተመርጦ ማለት ነው እና አንደኛ እግረ መንገዱን ቡድንተኝነት መፍጠር ነው ግማሹን ከመንግስት ጎን አሰልፈ ሌላውን ደግሞ ወደዛኛው አንድ እንዳይሆን የማድረግ ስራ ነው የሚሰሩት ይህ ግልጽ ነው እንግዲህ የሰሞኑ የነበረው ስብሰባ በየክልሉ ከአማራ ክልል 15 ከተሞች በኦሮሚያ ክልል ከሀያ በላይ ከተሞች ስብሰባው ተደርጎ በቀጣዩም ቀን ሶማሊያም አፋርም ሌሎችም ቤንሻንጉልም ሁሉንም በአንድ ቀን ያዳረሷቸው የአማራ ክልል ላይ ኦሮሚያ ክልልን ለብቻ ነው ያደረጉት እሱን ከምን አንፃር እንደሆነ አላቅም ከትግራይ ክልል ውጪ ማለት ነው። ይሄ ትግራይ ክልልን አይጨምርም የትግራይ ባለስልጣናትንም አይጨምርም የትግራይ ባለስልጣናት እዚህ ስብሰባ በየመድረኩ የተሳተፈ አካልም የለም የእነሱን ክልልም አይጨምርም ማለት ነው ይሄ ከዚህ ክልል ውጭ ነው ምናልባት በኋላ በዚህ ጉዳይ የሚሰጥበት ሀሳብ ካለ ምንድን ነው ምን ሊያመጣ ይችላል የሚለውን አግላይነት አይደለም ወይ የሚለውን ስህተትም ቢሆን አግላይነት አይደለም ወይ የሚለውን በሱ ማንሳት የምትችላለ ከዛ ውጭ እንግዲህ ቅድም ማንተ እንዳልከው በተለይ የደብተራውን ቡድን ግልጽ ነው ብዙ ጊዜ ስለፋርጣ ስለምታወራ አንተም እዛ አካባቢ ነው ሄደው ይህን ማድረግ እንትንም የለባቸው እዛ አካባቢ የሚሄዱ ደብተራዎች ከአባልባሹ ደግሞ እዛ ሰሜን ሸ አንሳሮ የሚባለው ወረዳ ላይ እንደሆነ እነሱም ራሱ ከነ ቤተሰቡ ከነ ትውልዱ ዘርቆጥራ ያስቀመጡበትን አይቻለው እኔ እውነት ለመናገር ብልጽግና ወድቋል በሚል ይሄን ሀብታ ቡድን ውጭ ላይ ያለው ግሩፕ ስልጣን ተከፋፍሎ እንደውም ሀብታ የኮሚኒኬሽን ጽህፈት ቤት ኃላፊ ተብሎ የሆነትን ፕሮፖዛል አለ አይደል ዝም ብለ እንዲሁ ቀላል አደለም እነሱ የሚያወሩት በነገራችን ላይ ብልጽግና እንደ ጣሉት ምናምን አድርገው ስለሚያወሩ ጨረሰው ምናምን አይነት ነገር ነበረ ይህን የእነሱን ሀሳብ የሆነ አደናግሯቸዋል እንዳየው ሰሞኑን ዘመነ የሚባለው ህዝባዊ ኃይል እንጂ ህዝባዊ ግንባር የለም ያንኛው ደግሞ ከእስክንድር የሚባለው ህዝባዊ ግንባር እንጂ ህዝባዊ ኃይል የለም አሁን ሌላ ቡድን ደግሞ ተፈጥሮ የጎጃምዝ እዝ ምናምን ነው እንጂ የአማራ የሚባል ነገር የለም በጎጃም በጎንደር ነው መጠራት ያለበት የሚል ቡድንተኝነትን እስከ መፍጠር ደርሷል በእንደዚህ አይነት ሽኩቻ እየፈጠረ ከዛ ውጭ ደግሞ ፋኖ የሚያደረገውን አይታል ስብሰባ ቆይቶ የሚመለስን የብልጽግና ካድሬ አንበርክ ኮንትን ሲያደረግም ምናያቸዋል ዜና ምናምን ኛ በዚህ ልክ ነው እንግዲህ መንግስት በቻለው መንገድ እያወዛገባቸው እንደሆነም ማየት ይችላለ ማለት ነው እንደው አንድ ጥያቄ ቀጥየላንሳ ና አሁን ጠቅላይ ሚኒስትር ወይም ብልጽግና እንደምታሳውሰው እንግዲህ ወደ ስልጣን ከመጣበት ጊዜ ጀምሮ በየክልሉ እየዞሩ ቅድም ስታነስ አይነበረው ከአባ ይሸላለማሉ የአካባቢውን የባህል አልባሳት ይሸላለማሉ ለምሳሌ ኦሮሚያ ላይ ያነሳው ምንድን ነው ምክንያቱ ስፔሻ ኦሮሚያ ላይ እና አማራ ክልል ላይ ነው እንደዚህ የሚያደርጉ አሁን ከኦሮማራው ላለመውጣት እንዳልወጡ ለማሳየት ነው ወይስ ምንድን ነው ስፔሻ ሁለቱ ክልል ላይ ትኩረት አድርገው ስለሚሰሩ ማለት ነው ሽልማቱ በሌሎችም ያደርጋሉ ግን ትኩረት አይሰጡት ሚዲያውም ራሱ ትኩረት አይሰጡም በነገራችን ላይ ኦሮሚያና አማራ ክልል ብቻ ሲሆን ነው በስፋት ይህን ነገር ሚዲያው የሚዘግበውእና ምንድን ነው ምክንያታቸው እንደሚያዘጋጁት እነማን ናቸው የሚለውን ብታነሳው ደስ ይለኛል መቀጠል ይችላል ኦኬ እንግዲህ ብልጽግና ናንተ እንደምታውቀው ወደ ስልጣን ሲመጣ ቀደም ብዬ እንዳነሳውልህ በአጋጣሚ ወይንም ፎል የሚባል እድል አግኝቶ ነው አጋጣሚ በቃ የሆነ ነገር ወደቀበት በቃ ከዛ ወደዛ ስልጣን መጣ እንጂ ብልጽግና ራሴ የብልጽግናን መሰረት አለው ብለው እዛ ውስጥ እያሉ ብልጽግና የሚባል ፓርቲን መሰረት አለን እንቃወማለን እንደዚህ ያደርገን ያደግና ፈራርሰዋለን ወያኔን እንዲናባራታለን ምናም እንደዚህ እንዳይነገር ነገር የላቸው በቃ ኦረዲ የኢህአደግ የሚባለው መንግስት በውስጡ ስለበሰበሰና የህዝብ ተቃውሞ ስለነበረ በአጋጣሚ ፈረሰ ሲፈርስ ምርጫ የላውም እነዚህ ኃይሎች ናቸው እንትን ያደረጉት ማለት ነው ኮንስፓር አድርገው ኢህደግ ተቆጭ ብሎ አዋሳ ስንት ቀን የተገማገሙት ያ አርባ ምናምን ቀን በተረጋጋሚ እንደዛ አድርገው ለመፍታት ሞክሮ ነበረ ለማስተካከል ስለዚህ ይሄኛው ሀይል ሁኔታውን ሲመለከት ገልብጦ ማለት ነው በሴራ ከኢህደግ ወቶ በቃ ቀስ በቀስ ስሙዝሊ እንትን አደረገውና ወደ ስልጣን መጣ ማለት ነው ስለዚህ ወደ ስልጣን መቶ ቀስ ብሎ ደግሞ ይሄ ምንድነው ፕሮስፔሪቲ ፓርቲ የሚባል መሰረተ ዜ ፕሮስፐሪቲ ፓርቲ ትገቢያለሽ ያለሽ አትገቢም ህወሀት ጋጠጣሉ ማለት ነው ዋና የፒፒ የማህበራዊና ፖለቲካዊ ቤዝ የሆነው ኦሮሚያ ክልል እና አማራ ክልል ነው ለዛ ነው ኦሮማራ በሚል ጥምረት እንትን የተደርገው ማለት ነው ሴራው የተካሄደው ማለት ነው ስለዚህ ይሄ ኦሮማራ ከጠፋ ፒፒ የሚባለው ነገር መቆም አይችልም ትልቅ ችግር ነው የሚመጣው ማለት ነው ስለዚህ ኦሮሚያ ክልል እና አማራን ክልል በተለየ ሁኔታ እንደዛ ይሰራል ማለት ነው ይሄን ነገር ይሰራል ትግራይ ክልል ኦረዲ የተለዩታል አንደኛ ፒፒ አባል አይደለም ሲጀመር ማለት ነው ሁለተኛ በፒፒ ክፉኛ የተጨፈጨፈ አሁንም በውስጡ ያንን ንትን ቁስለቱ ያልሻራለት ሜቢ በሆነ አጋጣሚ አሁን ሁኔታዎች ስላልተመቹ እንጂ የሆነ አጋጣሚ በቃ የግዛት አንድነት አስጠብቃለሁ ብሎም እየተዘጋጀ ሀይል ነው ምን ግልጽ እኮ ነው በገባው ስምምነት መሰረት ነገሮችን እየጠበቀ ስለሆነ ሁኔታዎች ስላልተመቻችሁ አጠቃላይ እንጂ ከብልጽግና ጋር በምንም አይነት ትረስትፉል የሆነ ግንኙነት የላቸውም ስለዚህ ከትግራይ ምን ሊያደርግ ይሄዳል ሲጀምር ምንም የሆነ ከስምምነቱ ጋር በተያዙ ነገሮች የሚያወሩት ምናምን ካልሆነ በስተቀር ትግራይ ላይ ምንም ነገር ሊያደርግ አይችልም ፒፒ የሚባል መዋቅር የለው ምን የለው ምን የለውም በቃ ትግራይ ላይ ያለው ህወሀት ነው በቃ ለቃ ምንም ምን ሊደረግ ይችላል አንድ ሁለተኛ በፕሪቶሪያው ስምምነት አለመፈጸም ምክንያት ከትግራይ እንትኖች ጋር ሊቃን ጋር ብዙ ጊዜ ውጥረት አለ አሁንም አሁንም ቢሆን ማለት ነው በንግግር ለማስተካከል ሞከራል ምናምን እንደዚህ አይነት ነገሮች አሉ ስለዚህ ባለፈው በደንብ ስለአብራራ ነው እሱ በሌላ ጊዜ ማንስተን ይሄን መብራራት እንችላለን የተያዙ መሬቶች ለትግራይ እንዴት እንዳልተመለሱ ፒፒ ሊመልስ እንደማይፈልግ ያንን ነገር በሰፊ አይተነዋል ባለፈው ማለት ነው በዚህ ምክንያት ከትግራይ ጋር ያላቸው ግንኙነት መልካም ግንኙነት ስላልሆነ ከትግራይ ወደ ትግራይ የሚላክ የለም አንደኛ ህዝባቸው አይደለም ሁለተኛ ፒፒ ትግራይ ላይ ሄዶ እኔን ተቀበሉኝ እኔን ምናምን ብሎ ትግሬን ሰብስቦ ሊያናግር የሚችልበት ምን ሞራላለ ያን ሁሉ ድሮ አዝንቦበት ያን ሁሉ ልጆቹን ገሎ ያን ሁሉ መከራ አድርጎ ምን ሊያደረግ ነው ትግራይ ላይ የሚሄደው ከሄደም በቃ ያለፉ ስህተቶችን ለማስተካከል ይቅርታ ለማለት እና በቃ ከገባንበት ቀውስ ስንውጣ ብለው ለመወያየት ከሆነ ዛሶኬ ጥሩ ይሆናል እሱም ቢያደርጉት ማለት ነው ያደርጉትም እንጂ ከዚህ ያለፈ ግን ብልጽግና እንደዚህ ነው ብልጽግና ፀሀይ ነው በቃ እንደዚህ የሚባለው ማለት ነው እንደሱ ሊያደረጎም ስለማይችሉ ስለዚህ ያን በአጋጣሚ የመጣው የእንትን ስልጣን ማንጅን የወደቀው ገዱ እንዳርጋቸው ክልሉ እንኳን በግባ መምራት ያልቻሉ ማለት ነው እነ አብይ አህመድ በቃ እንደዚህ ነው እነዚህ ደግሞ ምንም አይነት የፖለቲካ ብቃት የላቸው የሴራ ብቃት ብቻ ነው ያላቸው ለስንት ጊዜ ቆየ ደመቀ የሚባለው ሰው ስለዚህ አሁን እሱን አስበው እንዴት አድርጎ ሀገር ሊመራ ይችላል እሱ ምክትል ጠቅላይ ሚኒስተር ሁኖ ነው የቆየው ስንት ዓመት በቃ ከስንት ኳ ነው ሶስት ነው ምናምን ዛዚት እና ምንም ማለት ለውጥ አምጥቶም ማያቅም አንድም ነገር የሆነ የሚታይ ነገር ሰርቶ ማያቅም እዚህ ግባ የሚባል ካሊበር የለውም እነዚህ ሰዎች እጅ ላይ ነው የወደቀችው ኢትዮጵያ ስትወድቅ አይተ ከሆነ ስቲል እስካሁን ብልጽግና ብልፅግና የሚባለው ፓርቲ በራሱ አይዲዮሎጂ የለውም መርህ የለውም መርህ እንዲኖር አይፈልግም በራሱ ማለት አይፈልግም ማይፈልግበት ምክንያት አለ ነው መርህም አይዲዮሎጂም እንዲኖር አይፈልግም እንትኖቹ የሉትም። የእቅድ ምናምን የሚባል ነገር ይሄ ትልልቅ እቅዶች ፕላን ስትራቴጂ ምናምን የሚባል ነገር የለም ስትራቴጂይዝ ማድረግ ትክክል አይደለም በብልጽግና መንፈስ ማለት ነው በብልጽግና መንፈስ ይሄ ፍጹም ስህተት ነው አይቀበሉትም ስለዚህ ያላቸው አማራጭ በመሸላለም በመወዳት በመወዳደስ ቃላትን ወተ በማጅጎድጎድ እኛ እያለን ኢትዮጵያ ትፈርስም ምናምን እንዲ እያልከ በቃ እንትን ታደረጋለ ማለት ነው ዜን ኦሮማራ የሚለው ጥምረት በራሱ ያደረገው እናያለን በቃ የኦሮሞ ደም የኔ ደም ነው የአማራ ደም የኔ ደም ነው ሲባባለ ቆይተው መጨረሻ ደግሞ አንተ ጋላ አንተ ነፍጠኛ ምናምን ወጥ ያለ እንትን ውስጥ ገቡ ማለት ነው አሁን የሆነው ነገር አስበ ስለዚህ ሁልጊዜም በእንደዚህ አይነት ነገሮች ነው የሚኖረው አቅም የለም በቃ ሴራው እንደዚህ አይነት ነገሮች የሚታዩ የብለጨለጩ ነገሮችን ከፊት እያቀረቡ የአቅማቸው የአቅም ድግመታቸውን እንትን ማለት ነው የሚፈልጉት የአቅም ብቻ ሳይሆን የመሰረቱት ፓርቲን እና የሚመራበት ፕሪንሲፕል በራሱ ማለት ነው የራሱ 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 የንትን ፕሪንሲፕሉ የፒፒ ፕሪንሲፕሉ እንደዛ አይነት ስራ አንድ ስራ ያደርግም ማለት ነው ሌላው በውስጣቸው መተማመን የለም በሴራ የመጣ በሴራ እንደሚጠፋ አሳምረ ያውቃሉ ስለዚህ ሁልጊዜም ጥንቃቄ ያደርጋሉ ማለት ትንሽ እየመከፋት በውስጣቸው የሆነ ነገር ሲመጣ ቶሎ ብለው ለህዝብ ይወጡና እንደዚ አይነት ነገሮችን ሾዋፕ ያደረጋሉ ማለት ያሳየ በቃ ሁልጊዜ ማለት ነው ይወጣሉ ለህዝብ የሚታይ ነገር በቪዲዮ በምናም በምና ይቀረጡና በአንድነና አንድነና አንድነ የሚለው እንትን ማለት ትልቁ ችግር ደግሞ ያን በሁለቱ ክልሎች ውስጥ ነው ኢትዮጵያ ውስጥ አሁን ባለው ሁኔታ ዝም ብለ ካልኩሌት ስታደረግ ትልቅ ችግር እየተፈጠረ ያለው በኦሮሚያ ክልል በአማራ ክልልና በትግራይ ክልል ነው በቃ መጀመሪያ ትግራይ ክልልን ተባብረው ደቆሱ ከዛ በኋላ ደግሞ እርስ በርሳቸው ተጣሉ የአማራ ክልል ባለስልጣናት እና የኦሮሚያ ክልል ባለስልጣናት ተጣሉ ብትንትን ብለው ዜን ያኛውን ፋኖ በሴራ ስራ ተሰራ የአማራ ክልል ፋኖ የሚባለው ውስጥ ለውስጥ አዘጋጀ አዳበረ አሳደገ ያን አደረገ እና ይልቃል ንትና ይህን ነው ሲያደረጉት የቆይት የክልሉ ፕሬዚደንት የነበረው ማለት ያን ያደረጉት ፋኖን ወስሎ ሲያደራጁ ሲያደራጁ ቆይተው መገልበጥ ነበር የሚሰሩት እኮ ይህ እኮ አፍኖ ዝም ስላሉ ነው ያ ነገር መጣ ማለት ነው ዜን ይሄ ስታወቅ ነው እነ ይልቃልን ይልቃልን ቶሎ አንስተ ይሄኛውን ሰውዬ የፒፒ ቆንጆ አሽቃባጭ ሆነውን አንጥታ እዛ ጋር የተሰጠዋል ታመጣውና ቁጭ ታደረጓል ያ ሀይል አሁን በተወሰነ መንገድ ተመታ ነገር ግን ፋኖ የሚባለው የታጠቀ ሀይል አለ ስቲል እስካሁን ማለት ነው አለ ስለዚህ በዚህ ምክንያት ያን አለመተማመን አጥፍተነዋል አሁን ያኛው ተፈጥሮ የነበረ አለመተማመን ጠፍቶ ኦረዲ የአማራን ክልል ሴት ላርገነዋል በቃ ከሞላ ጥሩ ነው አሁን እየተሸላለ ነው ብለው አገልግልም ካባም ምናምን ይሸላለ ማለ በቃ አብረው ሄደው የሆነ ነገር ሲያደረጉ ታያለ ማለት ነው ስለዚህ ያን መሸፈኛ ነው ያን ማሳያ ማለት ነው በውስጣቸው የጠፋው መተማመን እንዳለ አስመስለው ማሳየት ለማሳየት የሚያደርጉት ነገር ነው ምክንያቱም የአማራ ብልጽግና የሚፈልገው እንትን አለው የኢንቴንሽን አለው አሁን ቀደም ብሎ የነበሩት ማለት ነው የአብይና የእሱ ቡድን የኦሮሚያው ኦህዴድ የነበረው እሱ ደግሞ የሚፈልገው ነገር አለ እንዴት አርገን ታዲያ እነዚህን ሁለቱን ህዝቦች እንዴት አርገን ነው ምንሄደው የሚል ነገር አላቸው ስለዚህ ሁልጊዜም ድብብቆሽ ነው ይሄ የድብብቆሹ ጨዋታ ወደ ህዝብ ሲወጣ ማለት ነው ጎልቶ ሲወጣ በቃ አለን አብረንን ምንም አንጣለን ማለት ነው እንጂ አሁን ስ ያንታስበው ኮንዝድም ኮንቪንስም ኮንዝድ ማድርገን ነው ያለው ኮንዝድ ኮንዝድ አድርገን ማለት ነው ወይም አደናግረንም አሳምነንም ነው የሚለው እንደዛ አድርጎ የተጫወተባቸው ሰው እንዴት አብረ አሁን ይሰራሉ እንዴት ካባሸልሙታል ሲያስ ስለዚህ ቢለንም ማለት ነው ቢለንም አብረንን ምናምን ይላሉ ግን ይሄን ሆዳቸውን ውስጣቸውን እየቆረጣቸው ይህንን የሚያደርጉት ማለት ነው እንደዛ የሚያደርጉት ይህ የሴራ ፖለቲካ አንዱ ዘዴ ነው በቃ የሴራ ፖለቲካ ምሰራው የለህም አቅም የለህም ያለህ አማራጭ እንደዚህ ለህዝቡ የሴራውን እንትን በሆነ ነገር እያሳየ በቃ እንዲ ትቆያለ ማለት ነው ስለዚህ የቀደም ብለው ባለፈው አብራራ ነው የሴራ ፖለቲካ አንዱ ዘዴ ነው ከዚህ ከአቅም ማነስ ጋር በተያዘ ማለት ነው ቅድም እንደነገርኩ ሌሎችንም አበሳጫ ነው በቃ አይ እነዚህ አማራ ሊቃንና የኦሮሞን ልይቃን ተጣልተው ሊበተኑ ነው ሲሉ አብረው ሄዱ ወይኔ ምናምን እንድትል ማለት ነው እንደዚህ አይነት ነገሮች በመርህ ስለማይሄዱ ማለት ነው በአብዛኛው ኦኬ ይሄን ነው ሌላው አብይን ባህሪው የንጉስ ልጅ ነው አሁን ሳይሆን የንጉስ ልጅ ነው የአብይ ባህሪ የንጉስ ልጅ ሞልቃቃ መዝናናት የሚያበዛ ምናምን ስለ ብዙ ነገሮች ሀላፊነት ማይሰማው በቃ ሁሉ ነገር ተሟልቶለት የሚኖር ህዝብ ተራበ ተቸገረ ሲባል ኬክ አይበሉም እንዴ እንዳለችው ልዕልት ማለት ነው ኬክ አይበሉም እንዴ ልክ እንደዛ ነው መዝናኛ ነው የሚሰራው እንደዚህ አይነት ነገሮች እንጂ የሚታይ የሚጨበጥ የሚዳሰስ የህዝብን ችግር መሰረታዊ ችግር የሚፈታ ስራ አይሰራ መሬት ላይ ሆመሰረተ ልማት አይገነባለን ግን በጎርጎራ ሂዶ ኮይሻ ሂዶ ወይ ሳማሄር ኤልስ መዝናኛ ሲሰራለ አምሮ መዝናኛ ሲሰራላል እንጦጦ አካባቢ ጥሩ መዝናኛ ሰርቷል አዲስ አበባ አካባቢ የሚገርም ነገር ሰርቷል ከዚህ ያለፈ አደለ ምክንያቱም የንጉስ ልጅ እንደዛ ነው በቃ ደልቀቅ መልቀቅ ብለ መኖር ነው የዛ አይነት ነው ንጉስ ነው እንዳትለው ንጉስ በአብዛኛው አይተከው ነው የንጉሶችንትን እንትን መርህ አላቸው መመር ሩል ባውንድር ናቸው በጣም ሲረስ ናቸው ለእያንዳንዱ ነገር አብይ እንደዛ አይደለም ነገሮችን ለቀቅ አድርጎ መሄድና በቃ ሰው ሲራብም ተዋተ በቃ ለምን እንደዛ ተራባት በሉ ሱና ተጠቅሶ አይበጅም ሱ ነ በቃ ነው በሉ ምናምን የሚል ነገር ነው ያለው አብይ ያህን ደግሞ ስታስበው የሞልቃቃ የንጉስ ልጅ ባህር አይነት ነገር ነው እንደዛ አይነት ነገር ነው ይሄ ደግሞ ፕሮስፔሪቲ ጎስፔል ኮንሴፕት የወጣ ነው እንትኑ ሊደሮች እንዲ እንዲሆኑ ነው የሚደረገው የፕሮስፔሪቲ ጎስፔል የሚባል ሊደር እንዲህ አይነት እንዲሆኑ ነው የሚደረገው ስለዚህ የንጉስ ልጅ ደግሞ ሁሌ መሸለም መወደስ የአካባቢው ሰዎች በቃ ልጃገረዶች ሊሆን ይችላሉ ወንዶች ሊሆን ተሰባስበው እሱ የሚያወድስ ዜማ የዜሙ ሲዘፍኑለት ምናምን መስማት ምናምን ነው የሚፈልገው የንጉስ ልጅ እንደዛ ነው እንጂ ይሄ ክሪቲካሊ ስትገመገም ምናምን ምናምን በጣም ከባድ ነው ይሄ ሄዴክ ነው እንትን ማለት ነው ከፍ ላለ ሰው ክብሩ ከፍ ነው ከፍ ያለ ብሎ ለሚያስብ ሰው ሲገመገም ሲነቀፍ እንዲ ነው እንዲ ነው ምናምን በዚህ በኩል ራብ መጣ ምናምን ሲባል አይመቸው በቃ ችግር ውስጥ ነው የሚገባው ስለዚህ ዲሞክራቲክ መሪ ሳይሆን አብይ አህመድ ሞር ዝም ብሎ በቃ እንደፈለገ ሆኖ እሱ የፈለገው ነገር እንዲደረግ እያደረገ እንደፈለገው የሚኖር ነው ሲሪስ ንጉስ አይነት ባህሪ ነው እንዳንለው ያን የንጉሶችን ኳሊቲ የንጉሶችን ክብር የሚመጥን ክብር የለውም እንደዛ ለማድረግ ማለት ነው አንዳንድ ሲያረግ የምታየው ምናምን ነገሮች ደግሞ በጣም የወረዱ ሆኖ ታገኛቸዋለን በዛኛው ደረጃ ግን አይደለም ስለዚህ ሙሉ በሙሉ የንጉስና ናላፊነት ያልተቀበለ ገና ያልተቀባ ንጉስ ልዑል ምናምን ምናምን የሚያደርገው ነገር አይነት ነገር ነው እያደረገ ያለው ስለዚህ እንደ ሽልማት የሚያስደስተው የለም ላ እውነቱን ለመናገር ሽልማት በጣም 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 ይሏል ይሄ እንደዚህ ቅኔ ውዳሴ ምናምን አለቀ አይተ ከሆነ የሆነ ነገር ቦታ የሆነ ነገር ሲሄድ እኮ ሂዶ እቅፍ ምናምን ዝንጥፍ ብሎ ወደ አንገቱን ደፍቶ ካባ እንዴት አድርገ እንደተቀበላት አይታል ሄደ በቃ ተጎንብሶ ምናምን አንድ ሳልቫኪሪ እና ማንን ነው የደቡብ ሱዳን ሁለት ተጣልተው በመሀል ሂዶ እንደት አቅፏቸው ምናምን አሁን አብይ ይሄን ተው ይሄ ያንተ ችግር ነው ይሄ እሱ ችግር ነው በዚህ መንገድ ይሄን አሰካክላቸው ታረቆ አይልም በቃ ሂዶ እንደዛ እንትን በማድረግ ውስጣቸው ተዘፍዝፎ ልክ የሆነ እንደዛ አርገ የፈታው ማስመስል ማለት ነው በፍጹም የብልጽግና ሰዎች የሆነ ችግር ተፈጥሮ ያን ችግር ሩት ኮዝን ጎርጎሮ አውጥተው መፍታት አይችሉም ለምንድን ነው ከተባለ የብልጽግና ፓርቲ የሚመራባቸው ጥቃቅን እንትኖቹ እንደዛ ነገር መመሪያዎች በውስጥ ያሉት እንደዛ ነው የሚያደጉ የሆነን ነገር ደፍረ መግጠም አይችሉም አይፈልጉም ብልጽግና ፓርቲ ከተቃዋሚ ፓርቲ ጋር ቆጭ ብለ ሲፎካከር ሲወያያ በፍጹም አያደርግም ያን እንዲያደርግ አያዘው የመጣበት ማለት ነው የመጣበት ሁኔታ ስለዚህ ከዛ አንጻር ማየት እንችላለን እና ሙገሳ እና ውዳሴ ከንቱ በጣም አስፈላጊ ነው ለብልጽግና ሰዎች ማለት ነው ስለዚህ አብይ ደግሞ ከብልጽግና ሰዎች ዋናው ቁንጮ ስለሆነ ይህን ነገር ያደርጋል እና አብይ አህመድ እና ኑ ተደመሩ ነው ያለን እንጂ በምን መንገድ እንደመር ስንደመር የመደመር መርሆቹ ምንድን ናቸው አንድ ሁለት ሶስት ተብሎ አልተጠቀሱልንም አልተነገሩንም ዝም ብለ ተለመር ነው ምና እና በቃ ና የሆነ አዳራሽ ትመጣለ ታቸ ተደመር ካለቀ ማለት ግን ከማንም ጋር አትደመርም የምትደመረው የሚያዋጣ ካልኩሌት አርገን ያን ነገር አይነግሩም ማለት ነው ይህን እያደረገ ስለመጣ ዝም ብለ የመደመር ማለት ሁሉም እየመጣ የሆነ ነገር ሲያደረግለ አንተ እያደክ እያደክ ከፍ ከፍ እያልክ እንደምትሄድ ብዙ ድንጋይ ሲሰበሰብ ትልም ተራራ እንደሚወጣው እንደዛ ነው የሚያስበው ስለዚህ ብዙ ሰዎች ወደሱ እየመጡ ሲሸልሙት ምናምን የአብይ ወንበር ወደ ሰማይ ከፍ እያለ ከፍ እያለ ዙፋኑ ሲሄድ ይታየዋል ማለት ነው በዛ መንገድ ነው ይሄንን ሽልማቶችን እንደዚህ ውዳሴ ከንቶዎች ምናምን በጣም ነው የሚወዳቸው ይሄ አይደለም ጥቃቅን ነገሮቹ መራሰው ስለ አብይ የሚነገሩ በጣም ይወዳቸዋል በአንጻሩ ትንሽ ነገር ሲነገር ደግሞ በጣም ይበሳጫል ለምሳሌ አዋሳ ላይ የአንዲት ሲዳማ ሴት የተናገረችው ግምገማ ላይ ያነሳቸው አይታ ስለ ልመና ምናምን ምናምን እኛ አዋሳ ለማኝ አይደለም አሁን ለማኝ ያልነበረ ሁ የሲዳማ አሁን ልመና የማይታወቀው ልመና ተጀመረ ስትል የመለሰው መልስ አስቡ እንዴት በዘመነ ብልጽግና በዘመነ አብይ ይሄ ነገር ተነሳ ብለች ትናገር ያለች ብሎ እንዳለ አገሪቱን ሁሉ ለማኝናት ምናምን ምናምን በጣም ያው ለማኝ ግን በአንድ ወቅት ደግሞ እሱ በኩራት ቤተመንግስት ላይ ቆሞ በኩራ ሲናገረው ነበር ልመናን ታስታውስ ከሆነ እኔ ልመና ለምኝ ይሳካልኛል በቃ በልመና ያመጣሁት ነው ይሄ ሰራው መሰራው ምናም እያለ ነበረ በለማኝነቱ በጣም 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 ተኮራ ዘና ፈታ ብሎ ነበር የተናገረው ግን ልጅቷ ስለተናገረችና ና ስለተተቸ እንዴት እንደተናደዳ ሰው ነርቨስ ነው አብይ የሚተቸውንና የሆነ የሚገመገመውን ነገር የሚገመገመውን አካል አይወድም በፍጹም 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 አይወድም በፍጽም ቁጭ ብሎ ተገማግሞ ምናምን አንተ ንት ነው ይሄ ምናምን ብሎ በግምገማ ተፋጭቶ የሆነ ነገር ማድረግ አይፈልግም በቃ ትቀበለዋለ ካልተቀበልከው ወይ የሆነ ነገር ያደረግላል ወይ ያስርሃል ወይ ደግሞ የሆነ ነገር ያደረግል አለቀ ካልተቀበልከው ማለት ስለዚህ በዚህ ሁኔታ የመጣ ስለሆነ ከውዳሴ ያለፉ ነገሮችን ሌላ ግምገማ ምናምን አይፈልግም እነዛ ነው እንደዛ እንዲባል ነው እነዚህን ሪከርድ ያደረጋል ያወጧቸዋል ኦኬ እዛ ውይይት ውስጥ አሁን የአራት ኪሎ ውይይት ምን እንደተነገረ ምን እንደተባለ አንሰማም የዚህ ሰው የመወድስ ግጥሞችን ዜማውም ግን ምን ሆነ ለህዝብ ቀረበ ማለት ነው ተለቀቀ ቪዲዮ አብይ የሚሰበስበው ስብሰባ ቪዲዮ ማኖቹ ንትን የሚቀርጹት ጋዜጠኞች ራሱ ተመርጠ የሚገቡ ናቸው ከሱ ፍቃድ ውጭ ማንም ሪቪል አያረግም ንትኖችን ዲስፕ አያረግም ቪዲዮች እሱ የፈለገውን እነዚህ እነዚህ ብሎ አንዳንዴ ራሱ እስከ ኤዲቲንግ ደርሶ ማለት ነው እንዲደረጋ የሚያደርግ ሰው ነው ስለዚህ የነዚህ ይሄንን ያወጡት ምንድነው ይሄ ጥሩ ውዳሴ አብይ ውዳሴ ብልጽግና ነው ስለዚህ ብልጽግና ይለምልም ስለሆነ ያንን ይለቃል ማለት ነው በዚህ መንገድ የመጣ ከዚህ ባህር የመናጫ ነው ያደረገው ማለት ነው ፒፒ የሚከተለው የፕሮስፔሪቲ ጎስፔል አፕሮች ነው ፒፒ አዳፕት ያደረገው ያን ነው ፕሮስፔሪቲ ጎስፔል የሚለው ፕሮስፔሪቲ ፓርቲ ያደረገው በቃ አለቀ እንደዛ ኮን የመጣው ስለዚህ በዛ ነው የሚመራው ፕሮስፔሪቲ ጎስፔል የሚባለው ደግሞ ምንድን ነው የሚፈልገው እንትኑ የመሸለም ምናምን የጭንቅ ምናምን የሚባል ነገር ሃርድሽፕ ምናምን የሚባል በፍጹም አይፈልግም እንትኑ ፓርቲው እንደዛ እንትኑ መነሻው ከዛ አዳፕት ስታደረገው ያን ሁሉ ነው ዘመተ አዳፕት የተወሰነ ሞዲፊኬሽን ሊኖረው ይችላል ስለዚህ ያን ያደርገው እንዲ ጋድ ወንትስ ቢሊቨርስ ቱ ቢ ሪች ብለስድ ኢንዚስ ላይፍ ይላል ምንድነው እግዚአብሔር በዚህ መሬት ላይ ሰዎቹ በቃ የተትረፈረፈ በማቴሪያል ነገር እንትን እንዲደረጉ ይፈልጋል እንዲባረኩ ማለት እንዲባረኩ እና በቃ ማቴሪያል በሆነው ነገር ማለት ነው ሀፍታም እንድትሆን ዘናፈታ እንድትል የፈለገው ነገር እንዲኖር ደልቀቅ ብለህ እንድትኖር ምናምን ነው የሚፈልገው ፕሮስፐሪቲ ፓርቲ ማለት ይሄ ነው ነገር ግን በዚህ አንፃር ደግሞ ኢልነስ ህመም ፖቨሪቲ ድርቅ ረሃብ ምናምን የሚባሉት ያር ነው የሚላቸው እርግማን ናቸው እነዚህ እነዚህ የመሳሰሉት ማለት ነው እነዚህ ህመም በሽታ ምናምን መከራ የሚባሉት በሙሉ እርግማን ናቸው ስለዚህ እነዚህ መስማት አይፈልግም አይተከውነን አብይ በተደጋጋሚ ረሃብ አለ ሲባል የለም ነው አሁን ባለፈው ደ ትግራይ ክልል በእንግሊዝኛ ጽፈው መስለኝ ስለ ረሃቡ ምናምን ለምን ጻፋችሁ ብለው ስንት ነው የወረደባቸው ስንት ለምን ዋይ ለዓለም እንዴት ትናገራላችሁ ይሄን ምናምን በብልጽግና ፓርቲ እዚ ቤት ተርቧል ይሄን ያክል ይሰጠ ብሎ አቅም ለረጅም ዘመናት ይሄን ያክል ከአራት ዓመት በላይ ረሃብ አለ በድርቅ ምክንያት የቦረና የሶማሌ ክልልና የቦረና አካባቢ ገበሬዎች ብዙ ነው የረገፈባቸው እንስሳት ተናግሮ ያውቃል አያውቅም ራብ የለም ነው ያለው ስንዴ እየመጣ ነው ከዩክሬን ሲባል የምናባቱ ስንዴ ነው እኛ እያመረትን ነው ስልን ምናምን አሉ ግን ለችግረኞች እርዳታ ነው የመጣው ያ ነገር ማለት ነው ሀገሪቱ እንደተራበች የምትበላው እንደሌላት እኮ ይታወቃል ኢን የብልጽግና ፓርቲ ራሱ ለእርዳታ የመጣን ስንዴ ዘርፎ እርዳታ ለተወሰነ ወራት እንዲቋረጥ እኮ አድርጓል ለምንድን የዘረፈው ኢኮኖሚው ጥረት ስላለበት ችግር ስላለው አደለ እንዴ እየፈጨ ወደ ሌላ ሀገርን ያመረትኩት ስንዴ ነው እያለ ሲሸጥ የነበር እንዲህ ነገሮችን ያመጣ ማለት ነው ስለዚህ የብልጽግና ፓርቲ እንዲህ አይነት ነገሮችን አይወድም ይሄ መከራን የሚያሳዩ ችግርን የሚያሳዩ ጉስቁልናን የሚያሳዩ ድህነትን እና እነዚህ እነዚህን አይፈልግም እምቢ ብለ ያን የምታረግ ከሆነ ደግሞ በጦርነት ይደቁሳል ማለት ነው ፓወርፉል እሱን ማድረግ የሚፈልገው ማድረግ ያለበት እንደዛ ስለሆነ ነው ይሄን ከንትን እንየው አብይ ከተነቀፈ ያምዋል በጣም ያምዋል ምክንያቱ ለምን መሰለ የአብይ ባህር ሸፕ የተደረገው ቅድም ባልኩት የፕሮስፐሪቲ ጎስፔል መንፈስ ነው ሸፕ የተደረገው ብልጽግና አሁን ሸፕ እንዲ የተደረገው በዛ መንፈስ ነው ምንድን ነው የሚለው መሰለ አንደኛው ከዛ ውስጥ ይሄ ፕሮስፔሪቲ ጎስፔል የሚባለው ነገር የሚመራበት አብሰንስ ኦፍ ሲሪስ ዶክትሪን ዶክትሪን የሚባል የለውም ያ ፕሮስፔሪቲ ጎስፔል የሚባለው በቃ ሲሪየስ የሆነ አምድ ሃይማኖት ምናምን ነገር የለውም ማለት ዶክትሪን ምናምን የሚባል የለም በቃ ይሄን ትይዛለ በቃ ቀጥ ብለ በዚህ ነው የምትሄድ የሚል የለም ማለት ሚስጥራ ስላሴ ከተማራ ለምሳሌ ኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ስላሴ የሚባለ ስላሴ ነው ከሱ ዝንፍ ልታደረጋ ትችልም ስታስተምር ምስጥረ ስጋ እንደዛው ነው ምስጥረ ጥምቀትም እንደዛው ነው ምስጥረ ቁርባንም ምስጥረ ትንሳይ ሙታንም እንደዛው ነው ምንም ንት ልታረገው ትችልም በቃ እነዚህም ዝንፍ ካረክ ከዶክትሪን ትወጣለ ሲሪየስ ነው ትቀጣማለ የሃይማኖት ሃይማኖት እጠጥ አለበት ተብለ ከቤተክርስቲያን ልትወገድ ትችላለ ንሳ ተቀጥተ ልትመለስ ትችላለ ፕሮስፔሪቲ ጎስፔል ውስጥ እንዲህ አይነት ነገር የለም ሲሪየስ የሚባል ዶክትሪን ራሱ የላቸውም ማለት ነው ሲሪየስ ዶክትሪን የለም ማለት ብልጽግና ሄን አዳፕት ምንድን ያደረገው ሲሪየስ የሆነ አይዲዮሎጂ የለውም አብየታዊ ዲሞክራሲ የሚባል በቃ ሲሪየስ የሆነ አይዲዮሎጂ ነበረው ይሃደ በአብታዊ ዲሞክራሲ ሲመራ ያን የአብታዊ ዲሞክራሲ መስመር ከሚሉት ወዲ ወዲያ መረት የለ ፍንክቻ ትለትም ቀጥ ብለት ይሄዳታል እሱ ነው መሰረቱ ከዚህ ተነስተ የተለያዩ ፕላኖችን እቅዶችን ልታወጣ ትችላለ ከዚህ ውጭ ግን ይሄን ልትቀይረው አትችልም ምክንያቱም ኢህአደግ የሚባለው ድርጅት የቆመው እዚህ ጋር ስለሆነ ማለት ይፈርሳል ያም ከነካው ብልጽግና ጋር እንደዛ አይደለም ይሄን የብልጽግናን ይሄን ባፈርሰው ይፈርሳል የምትለው ፓርቲ አይደለም ምክንያቱም አይዲዮሎጂ የለውም በቃ ልክ ይሄ ምንድነው ይሄ ብዙ እግሮች ያሉት የሆነ ልግልጋ ሳይታላል እንደዛ አይነት ነገር ነው ወደ ፈለገው አቅጣጫ ምናምን የፈለገውን ለመያዝ ስለዚህ ሲሪየስ የሆነ ዶክትሪን የለውም ሲሪየስ የሆነ ዶክትሪን ከለለ አንተ ሲሪየስ አደለህም ማለት ነው ምትፈልገው ምንድነው ዘና ፈታ ብላ የፈለግከው እያረክ እንደፈለግ መሄድ ነው ምትፈልገው ማለት ነው ሀገሪቱን በመርሃት መራትም ምክንያቱም የለህማ መርህ አይዲዮሎጂ የለውም አሁን ፒፒድ አይዲዮሎጂ ያለኝ ካለ ያምጣው መደመር የሚባለው ወሬ ወሬ ነው እንጂ መደመር ምንም አይዲዮሎጂም አይደለም ሲጀመር መደመር ፖለቲካም አይደለም ፖለቲካ ሆነሳይንቲፊክ በሆነ መንገድ አብራርቶ አይነግረን ምስል ዝምሎ ሲሸንጠው የተጻፈ ነገር ካልሆነ በስተቀር ማለት ነው ያን ነው ስለዚህ የሲሪየስ ዶክትሪን የለውም ማለት የሆነ ሲሪየስ የሆነ አይዲዮሎጂ የለውም ማለት ነው በቃ አለቀ እንዲኖረ አይፈልግም ይሄን ነው አዳፕት ያደረገው ስለዚህ ከዛ አንጻር ነው አብይ አህመድ ሲገመገምም ሲተችም አይወድም ሲሸለም ደግሞ ደስ ይለዋል በጣም በጣም ነው የሚደሰተው ለአንተ ልጠይቅ ትችላለ ሲሸለም የማይደሰት አለ ወይ ብለ ትችላለ ኦኬ አብይ አህመድ ህፃናትን በድሮን እየገደለ እናቶቹ ሴቶችም ሁሉ እየሞቱ ሌሎችም ስንት ነገር ነው የረገፈው ስንት ቅማንት ረግፏል አብይ ከመጣ በኋላ ማለት ስንት የትግሬ እናቶች ስንት ስንት ነው የሞተው በሚሊዮን የሚቆጠር ህዝብ ነው የሞተው ስንት ወታደር ነው የሚረግፈው የሚያልቀው ስቲል እስካሁን ማለት ነው ይሄን ሁሉ አድርጎ ሲሸለም እንዴት ደስ ይለዋል ሰው ይህ እኮ ያጸጽታል እንዴ ይሄ እኮ በጣም ያሳዝናል ማለቃ ስም ነው ያለብ ይሄን ነው ሁሉ አድርጌ እንዲያሁም እኔ በሱ ፈንታ በሆን በቃችን ሀገር ይቅርታ ጠይቀ ጥዬ ጠፍቻለሁ አለበለዚያ የሚሰጠኝ ቅጣት ልቀበል ዝግጁ ነበር መሆነው ብያስባለሁ እንደዚ አይነት ስለዚህ እንትናን አብይ አህመድ እና ኔን የሚለየን ኦሪንቴሽናችን ነው እሱ የያዘ እንትን አእምሮ ውስጥ ያለው ሶፍትዌሩ ሌላ ነው እኔ ያለው ሶፍትዌር ሌላ ነው ስለዚህ በፕሮስፔሪቲ ጎስፔል እንትን ስላለ አሁን የነገርኩን ነገር ያደርጋል ማለት ነው ሌላው ፕሮስፔሪቲ ክሊር ሰልፍ ማለት ራስህን መተው የሚባል ነገር የለም አሁን በኢትዮጵያ ኦርቶዶክስ ተዋደ ቤተክርስቲያን ወስደ ከሆነ ብዙ ጊዜ የሚያጸድቀው ምኑ ነው የሚለው መጽሐፍ ቅዱስን ሲሬስ ላይ ነው የሚከተሉት ምንድነው የሚለው መንግስት ሰማያት መግባት ከፈለገ መንግስት የመውረስ የፈለገ ራሱን ጣላት ነፍሱን ይጥላት አ የሚለው ነፍሱን ጣላት ያገኛታል ነው ሰልፍ ዲንያል ማለት እሱ ነው ራስህን መተው ማለት ነው ራ ያለን በቃ ቆሻሻ ነው አይረባም እኔ የሰማዩን ነው መስራት ያለብኝ ብለ ተሰራለ ዜ ስልጣን ስትሰጥ አሁን የአጭበርባሪውን ደፍተር ዛ ውስጥ እንዳታገባው ሲሬስ የሆኑትን ሰዎች ማለት ነው በፕሪንሲፕል ደረጃ እንደዛ የሆነው ነው መርሁን ነው ምነግረ እንጂ በተግባርማ ብዙ ሆዳም ዝተት ሞልቷል ለአብይ መቶ የሚዘምር ምናምን ሸካባ የሚሸልመው ሞልቷል በነገራችን ላይ አብይ የተለየ ጥላች ያለኝ ማን ነው አይስክት ሰውነቱ አከብራለሁ የፖለቲካ ፊገር ስለሆነ ነው እሱን እየተች ያለት እንጂ ሌላ ነገር አለም ከዛ አንፃር እንዲታይልኝ እና በዚህ መንገድ የሚታወቅ ግልጽ የሆነ የሰልፍ ድናያል ማለት ራስን ለእግዚአብሔር አሳልፈ መስጠት ራስን ለሰዎች አሳልፈ መስጠት የራስን ምቾት አለመፈለግ የሚባል ነገር የለውም ፒፒ ማለት አይፈልግም ይሄን አይፈልግም ቅድም እንደነገርኩ ዘና ፈታ ማለት ነው እንትን ብዙ ጊዜ መሪው የፕሮስፐሪቲ ጎስፔል መሪው ከሁሉ ከፍ ያለ ዘነጥ ያለ ፈታ ያለ ህይወት የሚኖር መሆን አለበት ሰባኪውም እንደዛ ነው ጉስቁልናን ምናምን የሚያስተምር ምናምን የለም እንደዛ አታደርግም ኖር ነው እንደዛ ካደረግ በ አንተ የእውነተኛ ሃይማኖት ልታስተምር ነው ማለት ነው ሲሪስ ሊካስተማር እነሱ የሚፈልጉት እንደዛ ነው በነገራችን ላይ የአሜሪካ አካባቢ ያሉ ሀብታሞች ምናምን የፈጠሩት ነው የፕሮስፔሪቲ ጎስፔል የሚባለው ሌላ ገር ብዙም የለም አሜሪካ አካባቢ የፈጠሩት ነው ያን ነው ያን አምጥቶ ነው እንግዲህ ኢምፕሊመንት ለማድረግ የተሞከረ ያለው አደፕት የተደረገው ማለት ነው ስለዚህ ከዚ አንፃር ነው ከዚህ አንፃር ስትገመግመው እንትን አታረግም ማለት ነው ራስንአታውም ራስን ለህዝብ አሳልፍ አሰጥ ማለት ነው ሁልጊዜ የመንግስትን ስልጣን ይዘ ምቾትን ነው የምታደላለው ማለት ነው አለቀኮ ትርጉሙ ይሄ ነው በቃ ይሄን አዳብት ካደረግ ሰልፍ ዲናል ማታረግ ከሆነ ለህግ አትገዛ የፈለገውን እያረክ ትኖራለ አንተ የሚጠቅምን ብቻ ነው የምታደረገው ማለት ነው ስለዚህ ሶሎንጋስ ኢትስ ኢምፖርታንት ፎር አብይ ያን ሁሉ ጭፍጨፍ ያደረገው ማለት ነው አለቀ ለስልጣኔ የሆናል የሚለውን ነገር ሁሉንም ያደርጋል። ምክንያቱም ለራሱ ነው የሚጨነቀው ፒፒም ለራሱ ነው የሚጨነቀው አብይም ለራሱ ነው የሚጨነቀው ለህዝብ አምስት ሳንቲም ቅንጣት ቆርጠ የምትጥላትን ጥፍር ያክል እንኳን ጥንቃቄ አያድርግም ማለት ምን ምን አገባው አእምሮ ውስጥ ያለው ሶፍትዌር እሱን አይነግረውም አድርግም ብትለው አለ አይችልም ስትለው ራሱ ግራ ነው የሚገባው ሆይ ምክንያቱም ኦረዲ ብሬን ወሽድ የሆነበት እሱ ላይ ስለሆነ ማለት ነው ይህንን ማወቅ ያስፈልጋል ከዛ ስለመጣ ማለት ነው ሌላው ስክሪፕቸር ይላል በመጽሐፍ ቅዱስ ውስጥ ያሉ ቴንሽኖች አሉ አንዳንድ ውጥረቶች አንደኛው ጥቅስ ከሌለኛው ጋር ምጋጭ ምናምን የሆነ ነገር ምናምን እንደዛ አይነት ሲሪየስ ዲቤት ውስጥ ምናምን አይገባም ፕሮስፔሪቲ ፓርቲ እነዚህን ምንተዳገው ትተዋለ ኢትዮጵያ ውስጥ ሲሪየስ እሹዎች ውይይት ይመጣሉ አይመጡም ለምን አይፈቅድለትም የፒፒ ባህሪው አይፈቅድለትም ያን ማድረግ ማለት የመጣበት መሰረታዊ ባህሪው እንደዛ አያደረግም እነሱ ቻሌንጅ ማድረግ አይፈልግም እነሱ ኢቨን ቻለንጅ መደረግ አይፈልግም ፒፒ ቻለንጅ መደረግ አይፈልግም እሱም ቻለንጅ ማድረግ አይፈልግም በቃ ዘና ፈታ ደልቀቅ ብለ መኖር ነው ቅድም እንደነገርኩ አይነት ህይወትን መኖር ነው ማለት ነው እንደዚህ አይነት ነገሮቹን እንትን አያደረጉም ፌል ያደረጋሉ አይፈልጓቸውም ዲል ማድረግ አይፈልጉም የሚፈጠሩ ውጥረቶችን ቴንሽኖችን ማለት ነው እና አመረ ሊደሩ ዘና ፈታ ብሎ ተዝናንቶ መኖር ነው የሚፈልገው በዚህ መንገድ ነው የምንለው ማለት ነው ሌላ በጣም የሚገርመው ፕሮሚነንስ ኦፍ ሰልፍ

አብ ያለው ነገር ነው የሚፈጸመው ወይ ያለው ነገር መፈጸም አለበት እንቢ ካለ ደግሞ ዱላ ይፈጣልህ ማለት ነው በቃ ወደ ፈቅደ ታረጋለ እንቢ ካለ ማለት ነው ኦኬ ወድጄ ፈቅጄ ለኔ አገልጋይ እንድትሆኑ ከአሜሪካ መጣኋችሁ ጴጥሮስ ጳጳስ ምናምን ምናምን ይሄ ያ የእንትኑ ማለት ነው የጫካ ጳጳስ ማለት ነው ዝም ብሎ አሜሪካ ራሱን ጳጳስ ሲኖዶስ ያደረገ ማለት እንደዚህ ያረገውን ቡድን አመጣና ኢትዮጵያ ኦርቶዶክስ ቤተክርስቲያን አቀለቀለው የመራቸው በምን መንፈስ ነው በምን እንትን ነው መርህ ነው ጎስፔል የምን ልዩነት ነው ዝም ብላቸው አላቸው ዶግማውን ይዛ የኛው ተጠሷል አንድ ቁጭ ብለው ይቅርታ ምናምን የታሰሩትም ሲፈታቱ አይተናናቀ ታሁት ምን ችግር አለው ይሆን የነገርኳቸው አይደል አላቸው አብይ ነገር ነው የሚያደርጉ አመጣቸውና ሲቀጥሉ ሲጠግቡ አልቀበልም አለሱ አብይ ልብ ጽህ ነው ምናምን ምናምን ሲሉ አብያኔ በጣም ደስ ብሎ ስነበረ ዜን ዘወር ብሎ በኋላ ጫናው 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 ሲመጣ እነዚህ ሲቃወሙ አለ አጋጣሚ ተጠቅመው አባራረው ማለት ታዚ ነገም ሌሎቹ እሱ ነው እኮ የሚጠብቁት ግን አብይ ምንድን ነው አብይ አሁን እንደዚህ የሰደቡት ምናምን ተመልሰው ተንበርክከው ለምነው በቃ ከዚህ በኋላ አብይ የሚያክል ነገር የለም ብሎ ቢያወድሱት በሙሉ ልብ ነው የሚቀበላቸው ምክንያቱም እሱን ነው የሚፈልገው ትልቅ ሀይ ቫሉ የሚሰጠው መልሰው መቀበላቸውን ነው ካልተቀበልከው ግን እስከ ሊያጠፋ ይፈልጋል ያን ማለት አብይ እንደዛ ነው የሚያደረገው በሚዲያ ደረጃም ሲሪስ ሊ ፈልጎ ምናምን ያጠናና እነሱን ብሎክ ያደርጋል በኢትዮጵያ መሬት እንዳይታዩ ፌስቡክ ላይም እንዳይታዩ ዩቲብ ላይ እንዳይታዩ አየር ላይም እንዳይታዩ ትልቅ ስራ ይሰራል ማለት ያንን በማድረግ ነው ሚዲያዎቹ እንደተፈለገው ሆኖ አብይን እንዲያወድሱ ተደርገው ማለት በጣም በሚገርም ሁኔታ አንድ የአማራ ክልል ወይም የኢትዮጵያ ብሮድካስት ኤጀንሲ ይመስለኛል የብሮድካስቱ ኢቢሲ የሚባለው ላይ የተጻፈ እንትን ስለ አብይ የተጻፈ ነገር አለ እንግዲህ አንተ አንድ ነገር ስታብራራ አንድ ጊዜ ብቻ ነው ዶክተር ብለ የምትጠቅሰው ወይም ስሙን ትጠቅስና በቅንፍ ዶክተር አድርገ ትተዋለ ከዛ በኋላ ዶክተር ዶክተር አትልም እየተከታተሉ በቅንፍ ዶክተር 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 ብለው ጽፏል ከመጀመሪያ ውስጥ ከመጨረሻው አይደረግም እኮ እንደዛ በቃ አንዴ ሜንሽን ካደረግከው ኦረ ክሬዲት ሰጥተዋል በቂ ነው በቃ ከዛ በኋላ አስር ጊዜ ዶክተር ዶክተር አትልም አብይ አህመድ እያል ትናገራል መጀመሪያ በቅንፍ ዶክተር ብለዋል ንግግር ከሆነ ዶክተር አብይ ነው አሁን እንግዲህ ስለ ዶክተር ነው ትክክል ትክከላል ይሄ የሚያሳይ ምንድነው በጣም ነው የሚፈሩት እንደገና ደግሞ እንትኑን ያውቃሉ የአብይን ፍላጎት ያውቃሉ እሱን ነው የሚያስታምሙት ሚዲያ ላይ ወጥተው የህዝቡን ፍላጎትና የህዝቡን ኢንተረስት ምን እንደሆነ አይፈልጉትም እሱ መጥቀስም አይፈልጉም ማድረግም አይፈልጉም ስለዚህ ጋዜጠኞችም ያንን ሊያደርጉ የሚችሉ ከዳሚዎች ናቸው የተቀመጡት ማለት ነው በዚህ መንገድ የመጣ ነው በዚህ መንገድ የመጣን አሁን አትወዳደስ አትሸላለም እንደዚ አታደርግ ልትለው አትችልም ስለዚህ አይ ቲንክ ሜቢ ችየው ከሆነ አላቅም የሆነ ፊገር ያረኩ ይመስለኛል የተወሰነ ነገር አጠቃላይ ስዕሉን ለማሳየት ሞክር ያለው ብዬ አስባለሁ ፕሮስፔሪቲ ጎስፔል ኮንሴፕት አምጥተው እንዴት አድርጎ ብልጽግና የሚባል ፓርቲ እንደቆመ ማለት ነው ማየት ያለብን ነገር ምንድነው ቅድም እንዳልኩት የሚመራበት መርህ የሚመራበት ፕሪንሲፕል የሚመራበት ሲሪየስ የሆነ ነገር የለውም ማለት ነው በቃ እንደዛ ነው የሚሄደው ስለዚህ በዚህ ሁኔታ ወዴት እንሄዳለን የሚለውን ቀጥለ እናየዋለን ምናልባት አንተ በዚህ ላይ በተጨምርበት ደስ ይለኛል መልካም ይዘንድር እንግዲህ በተለይ አሁን ብልጽግና በምን መንገድ ሀገሪቱን እየመራት እንደሆነ እሱ ራሱ በምን መንገድ ስልጣኑን ለማስቀጠል ጥረት እያደረገ እንደሆነ ከፕሮስፐሪቲ ጎስፔል አንጻር እሱን አንስተ ሰፋ ያለ ሰጥተበታል እኔም ይህን ፕሪንሲፕል ዛሬ ነው እኔም በደንብ በደንብ የምሰማው ለእኔም ትምህርት ነው ብዬ ምናልባት ለወደፊትም ሌላ ጊዜም በሰፊው እንመለስበታለን ብዬ ምክንያቱም ይሄ ራሱ አንድ ሌላ ትልቅ ታይትል ነው ህዝቡም ሌላውም አካል ያልሰማው ከዚህ አንጻርም ያልተረዳው ይመስለኛል ብዙ ሁሉ ይሄን አንስቶ መናገር የሚፈልግ ሚዲያም የለም በነገራችን ላይ ብዙ ብዙዎችም አይናገሩም ቢናገሩም እንዳልከው የመንግስት ሚዲያዎች ናቸው እነሱ ደግሞ ቅድም እንዳልከው መንግስት የሚፈልገውን ብቻ ነው የሚያደርጉት ሰሞኑን እንኳን ከአፍሪካ ህብረት ስብሰባ እንግዲህ የአፍሪካ ህብረት ነው በሚገርም ሁኔታ የአፍሪካ ህብረት ራሱ ነው ወስኖ መዘገብ ያለባቸውን ሚዲያ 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 ነው በነገራችን ላይ የፈለገ ሚዲያ ገብቶ መዘገብ ይችላል ይህ የሚዲያ ህግ ነው ያ ሚዲያ ህጋዊ እውቅና እስካለውእና ለዛ ስብሰባ ተፈቅዶለት መግባት ሰርቲኬት ከተሰጠው ድረስ ችግር የለው መጨረሻ ላይ ግን ብዙዎች ሲከሱ ነበር ብልጽግና መንግስት የተቀበሉትን ባጅ በአስቸኳይ ጠርቶ ተቀብሎ በነገታው አትገቡም ብሎ ከልክሎ ብዙዎች ቅሬታ ሲያቀርቡ ነበርና ምንድን ነው አይተ ከሆነ ትገባላ አትገባም የሚል ከሶማሊያ ፕሬዚዳንት ጋር የነበረውን ውዝግብ አውጥተው ለሌላ ሚዲያ የሰጡ እንትኖች አሉ ጋዜጠኞች ዛ ውስጥ ከዛ አንጻርም ብዙ ነገር አድርጓል ምንድነው አሁን ችግር እንዲነሳ አይፈልግም ነው ነውና ይህን ረሃብን ጥማትን ችግርን ጦርነትን ድርቅን እንደርገማን ነው የሚየው አሁ በትክክል እንደርገማን እንደሚየው ከዚህ በፊት አይተናል ድርቅ እንጂ ረሃብ የለም ብሎ እኮ ተከራክሯል አሁን ነው ረሃብ አለ ህዝብ አለቀ እያለ እየተናገረ ሁለተኛው ማሻሻያ ደግሞ ስል በኋላ ተሰረት አሁን ደግሞ ሲያሻሽለው ረሃብ አለ ግን ሰው አልሞተም ነው እንግዲህ ከተራበሰው እንዴት እንደማይሞት አናቅም እንግዲህ እሱ ደግሞ በምን ፕሪንሲፕል እንደሆን እሱንም ነገ ደግሞ ሌላ ተመልሶ ሌላ ማብራሪያ እንደሚሰጥበት አልጠራጠርም እና ድርቁ እንግዲህ አፋር ላይ ያለውን ታቃለ ትግራይ ላይ ያለውን ታቃለ አማራ ክልል ላይ ያለውን ታቃለ ቅድም በቦረና በሶማሊያ ያነሳቸው እነዚህ ነገሮች ሁሉ ስቲል ነው አሉ እንግዲህ ድርቅ የለው የሚባሉባቸው አካባቢዎች የኢትዮጵያ ውስን ናቸው በጣም ውስኖች አሁን ይህን ሁላ ሸፍኖ ይዞ ነው እንግዲህ እርግማን ነው ከተባለም በነገራችን ላይ ብልጽግና ያመጣው እርግማ ነው ሊሆን የሚችለው ረሃቡ ጥማቱ ጦርነቱ ድርቁ ማለት እንደዛ ነው ሊሆን የሚችለው እኔ እንደዛ ነው የምረዳው በቃ ብልጽግና በእርግማ ለኢትዮጵያ ህዝብ የመጣ መንግስታት ብዬ ነው የማስበው በእርግጥ በተለይ በተለይ አሁን ሰጣ ሰጣገባ ውስጥ የነበሩ እንትኖችን እኛም ጥያቄ ስለነበረን በኢህአዴግ ላይ የነበረ ጥያቄ እኛ መሰረታዊ ጥያቄዎች ነበሩን ማስተካከል የነበረበት የዲሞክራሲ ስርዓት ግንባታ ነበረ ሱጋ ጥያቄ ነበር በልማት ጉዳይም እንደዚሁ ግን ከብልጽግና ጋር ስታየው አንጻር ስታየው የተሻለ እንትን ነበረው በዛ ሰዓት ግን ልክ አሁን የኦሮሞማ መንግስት እያሉ ንትን ጩኸት የሚጮሁ ሚዲያ ላይ የሚያራግቡ ሰዎች እንደሚሉት የትግራይን ህዝብ ለማጥቃት ሲባል የነበረውን ታቃለ ልክ እነዛ ሰዎች አሁን ላይ እንግዲህ ከመንግስት ጋር ጣልተው ሰሞኑ ራሱ ይህ ቲዮሶስ ስልሳ እንኳን አሁን ከሚዲያ ተቆጥሮ ሰሞኑን ባህር ዳር ጎንደር ድሽ እያወረደ እየጣለ ነበር በጣም ያስቃል አሁን ሁ እንግዲህ እስከዚህ ድረስ የእሱን ተቃራኒ ማየት መስማት አይፈልግም በጣም በሚገርም ሁኔታ የሆነ ታይም ታስታውሳለ ምርጫ እኔን ምረጡኝ ብሎ ልክ ራሱን ሁሉ እንትን አድርጎ ሲናገር የነበረውን የብልጽግና የፓርቲውን ፕሬዚዳንት ሲሾሙ የነበረበት ጊዜ እና አሁን ቅድም በጣም የገረመ ያንተ ይህ ቄሱ ስለ አብይ አመድ ውዳሴ ያቀበው መወድ ሲያቀረበው ግጥም ያቀረበው ከዛ የተሻለ መንግስትን ጭንቀት ውስጥ ያስገባ ጥያቄ ተነስቶ ሊሆን ይችላል ከዛ መድረክ ላይ የግን ሚዲያ ላይ አይወጣም እኛ የነውም መወድሱን እንትኑን ነው ስለዚህ በዛ ልክ ነው ገጽታ ግንባታውንም እያሳደገ ያለው እና እኔ ህዝቡ ራሱ ለምን እንደማይጠይቅ እኔ ግራ ይገባኛል ራሱ ለምንድን ነው ህዝቡ ራሱ በዚህ ልክ የደነዘዘው ለምንድን ነው ምንድን ነው የወጉት መርፌ ብዬ ራሱ ጠይቃለው እና እንግዲህ ስታነሳቸው ከነበሩት አንጻር አሁን ብልጽግና በዚህ መንገድ ከሄደ የት ነው ሊደርስ የሚችለው ውዴት ነው የሚሄደው መዳረሻው የት ነው አሀገሪቱ ስ ወደት እየወሰዳት ነው የሚለውን እሱን ብታነሳው ደስ ይለኛል የት ነው የሚደረሰው የሚለውን መዳረሻውን እሱን ብታነሳው ደስ ይለኛል ብልጽግና የት ይደርሳል ምንም የትም አይደርስም በቃ የሆነ ጊዜ እስከሚንገታገተው ይንገታገታል ያ የዝንጀሮ የመንግስት ስርዓት ግልበጣ ይመጣል በቃ አለቀሱኩ ነው አሁን ይሄ እንደዚህ የሚብላላው የሚብላላው የሆነ ጊዜ ይገለብጠዋል በቃ ሌላ ምንም የትም ቦታ አይደርስም የትም አይደርስም በወቅቱ በዛ ጊዜ በነበረው ጡንቻ እንደ ደርግ ከባድ ጡንቻ የነበረው ነገር አልነበረም ግን ወዲያው ፌል አድርጓል እንደዚ አይነት ነገር ነው የሚመጣው በ የተወሰነ ጊዜ ይቆያል የሚቆየው ደግሞ ምንድነው ብልጽግና ወደ ስልጣን ሲመጣና እና ብይ አህመድ በነበረው ፕሮስፔሪቲ ስብከት ማለት ነው በዛ ስብከት በመደመር ስብከት በዛ ጊዜ በእብደቱ ወቅት ማለት ባህሩ ዘመቻ በዛ የተሰቀለበት ትልቅ ተራራ አለ ሰማይ ላይ የሚደርስ ተራራ ማለት ነው ከሱ አሁን እየወረደ ነው ወርዶታች እስከሚደርስ የተራራው ቤዝ እስከሚደርስ ነው የሚቆየው እንጂ ኦረዲ እየወረደ እኮ ነው አለ ብዙ የግዛት ቦታዎችን እኮ አይቆጣጠርም አማራ ክልል ብዙ ቦታዎችን አይቆጣጠርም ትግራይ ሙሉ በሙሉ አይቆጣጠርም ኦሮሚያ ክልል አብዛኛውን ቦታ አይቆጣጠርም በምን በኩል ምን ሊያደርግ ይችላል ጋምቤላ ጋር ውስጥ ያለው እንትን ታቃለ የቡድን ምናምን ግጭት ምናምን ምን የተረጋጋ መንግስት ነው እንዴ ብልጽግና የለም የተረጋጋ መንግስት የለም ኦረዲ አሁን ምንድን ነው የመንግስት ማሽነሪን ይዟል ምን ማለት ነው ሚዲያዎችን ተቆጣጥሮ ሌሎችን እያፈነ የእሱ ብቻ እንዲዘገብ ስለሚያደርግ እንደገና ደግሞ የወታደሩን ምናምን ስለተቆጣጠረ ምናምን ካልሆነ በስተቀር ከኢኮኖሚ ጥሩ ኢኮኖሚ ሰርቶ ከፖለቲካ ጥሩ ፖለቲካ ሰርቶ ከዲፕሎማሲ ጥሩ ዲፕሎማሲ ሰርቶ በአለም ላይ ተገኑ ወጥቶ ምናምን አይደለም ያለው ብይ እንደዛ አይደለም ማለት ፕሮስፔሪቲ የሚባለው ፓርቲ ያን እያደረገ አይደለም ያለው ብልጽግና አሁን ምንም የለም የትኛውን ቦታ ስትሄድ ብልጽግና ከላይ እስከታች ያለው በሙሉ የግል ከርሳቸው የሚሞሉ ባለስልጣናት ናቸው ያሉት ሆም ለምሳሌ እንትን የአማራ ክልል ምዕራብ ጎንደር ዞን ያለውን አስብ እንዴት ምን እየተደረገ ነው ያለው በሙሉ የመንግስት ባለስልጣናት የሚባል ሽፍታ አደራጅተው ከሽፍታ ጋር እየዘረፉ አብረ ገንዘብ የሚበሉ ናቸው ኢቨን የስደተኛ ካምፕ ኩመር ላይ የስደተኛ ካምፕ ሱዳኖችም ሌሎችም ብዙ ስደተኞች አሉ ወደ በርካታ ስደተኞች ወደ ሀያሽ የሚሆን ስደተኛ አለ ከዛ ውስጥ ያሉ ስደተኞች ሳይቀር እየዘረፉ እኮ ነው አምቡላንስ ተሰርቋል እዛ ውስጥ አመራሩ እኮ ነው የሚያሰርቀ አብሮ ከነፋኖ ከሽፍታ ምናምን ጋር ሆኖ ማለት ይህን እያደረገን ይበላው የቅማንት ህዝብ ግብር እንዲከፍል ለሆነ ሽፍታ ደራጅተው ሰጥተው በወር አንድ ነጥብ ሶስት ሚሊዮን ምናምን ይሰበሰባል እሱን አብረው ነው የሚካፈሉት የእንትን ማለት ያ ሽፍታም ለዚህ ግብር እየሰጠ ለመንግስት ባለስልጣን እሱም እየሰጠ እንዲያደረጉ ነው የሚኖሩት በቃ በቃ ቀድም እንደነገርኩ አመራሩ የበላይ ነው በቃ ቅድም ብያ ፓርቲው ትልቅ ይሆንና አመራሩ ትልቅ ይሆናል ህዝብ ጣጣ የላት ሷ ምን ታረጋለች ህዝብ የፈለገ ብትሆን በአብይ ዘመን ሰው ሞተ ያለሞተ ይጨንቃል እንዴ አይጨንቅም እኮ ለችግኝ ችግኝ ተከላኮ ነው መከራ የሚያሳየው ነው በቃ ትልቁ እንትን የሚያደረገው ማለት ነው እነዚህንም እንደዛ ነው ወጥተው የሚያሳዩበት ነገር የሆነ ነገር ያደርጉና ይሄን እያደረግ ነው ይለዋል የተንገጣወረች የሆነች ሜዳ ላይ አስቀምጦ ትንሽዬ ስንዴ እንዲያመርቶ የመስኖ ስንዴ የያዘው ልቀቀው ፎቶን ዙሚን ዙማውት እያደረገ ማለት ነው በቃ ሀገር መሬት እንደሞላ እያረገ እንትን ሲያረግ ነበረው የነበረው ባንድ ወር የዛሬ ነው ምናምን ነው የነበረው የስንዴ ፖለቲካ አሁን ስንት ነው ሲሰሩት የነበረው እንዲህ ነው የሚያደርጉት ስለዚህ በዚህ ሁኔታ እስከ መቼ ህዝብን እየተሸወደ ይቀጠላል እስከ መቼ የተወሰነ ይቀጥል ይሆናል ከዛ ውጭ ግን ምንም የሚያስቀጥል እንትን የለውም ሲጀምር የብልጽግና መንግስት የሚባለው የፌል ያደረገ መንግስት ነው የወደቀ መንግስት ግን ህይወት ዘርቶ ይም የህይወት የዘራበት መንገድ ደግሞ ህዝቦች ተከፋፍለው ስለሆነ ህዝቦች ተበታትነው ስለሆነ እርስ በርሳቸው አንድነት ስለለላቸው ህዝቡ ደንቆሮ ስለሆነ ማለት ነው በትክክል መነገር አለበት ነው ያልሰለጠነ ማለት ነው ቢሰለጥ ኖሮ እንደዚ አይነት ነገር አይሆንም ነበር ማለት ነው እያፋጀ እያጋጨ እያናከሰ እንደዛ ስልጣን ላይ እንዲ ሲቀጥል ማለት ነው አንዳንዴ በጣም የሚያሳዝነኝ በኦሮሞ ልህቃን ዘንድ ምናምን የአማራ ልሂቃን የድንቁርና ፖለቲካ ሲመጣ እሱን አንታጎናይዝ የሚያረጉበት ኮንፍሮንት የሚያረጉበት መንገድ ባልሆነ መንገድ ነው ተጨፍነው ሁሉም አብይን ሲቃወሙ የነበረ በሙሉ አብይ ደጋፊ የሆኑ ሁሉ የሚደው ገብተው ማለት ነው ዜና ሁን ምን አረጉት የኦሮሞ እና የአማራ ምናምን አይነት ነገር እንዲሆን አደረጉት ማለት ነው በዚህ ምክንያት ምን ያደርጋሉ? የኦሮሚያ ባለ የኦሮሚያ ምሁራንም ሊቃንም ምናምን እዛ ያለ ታጋይም በለው መከራውን ያረዝማታል እንጂ አብይን ስልጣን ላይ ተሰቅሎ ምንም ሰላም ሰለም ሊያገኛቸው አብይን ስልጣን ላይ እንዲቀጥል በዛው እንዲቀጥል የምታገለው የአማራን ልቃን ለማሸነፍ በቃ እሱ ከመጣ ያጠፋኛል የሚል ስለዚህ እንደዚህ አርጎ አናክሶ አለያይተዋል ማለት ነው ትልቁ ችግር ማለት ነው መሰረታዊ ችግሩ የብልጽግና መንግስት ሲመጣ ህገ መንግስት ሙሉ በሙሉ ዲና የማድረጉ ነው ምክንያቱ ደሞ ቅድም እንደነገርኩ ነው እንደዚ አይነት ሩል አይፈልግም የፕሮስፔሪቲ ጎስፔል እዛ አዳፕት የተደረገው አፕሮች ጭንቅ የሆነ ህግ ምናምን መከተል ምናም ይባል የለም ዝም ብለ ወለል ወለል ያለ ሌዘ ስፌር የሆነ ማለት ነው እንደፈለግ ወዲያ ወዲ የሚትሄድበት ነገር ነው የምፈልገው በዛ ምክንያት ህግ ማያከብሩበት ህግ አያከብሩም በፍጹም ህግ ምናም ብትል አያደግ እሱ የፈለገውን ነው የሚያደረገው ደቡብ ኢትዮጵያ ህዝብ ለአራት ክልል ሲከፍለው የትኛውን ህገ መንግስት አንቀጽ ጠቅሶ ነው በክላስተር ምናምን ምናምን ያደረገው እንደፈለገ እኮ ነው ያደረገው እሱ በፈለገው በቃ እኛ ነው አንተን ቆይ ክልል አናረግም በጀት የለኝም ይልል ምንም ህጎ አይፈቅድም ነው መሆን ያለበት እንጂ በጀት የለኝም ይከለክላል እንዴ ኖ አይሆንም ህዝብ ነው ደግሞ በጀት የሚያወጣው እነዚህ ነገዚህ ነገሮች የማያደርግበት ምክንያት ብልጽግና ፌል ያደረገ ነው ዝም ብሎ በራሱ በጉልበቱ ስለሚሄድና አሁን ነባራዊ ሁኔታ ህዝብ ላይ ያለው ነገር ነው እንትን ያለው ስለዚህ ብልጽግና ያስተካክላል ብዬ አላስብም እኔ ቢያስተካክል ግን እንዲ መክረዋለሁ ከቻለ ማለት ነው ብልጽግና ጥሩ ፓርቲው ነው እንዲቀጥል ማለት እኔ አሁን ሙሉ በሙሉ ብልጽግና መጥፋት አለበት ምናምን አይደለም የሚያስተካክል ከሆነ ዋይኖት የመንግስት ስትራክቸር ይዟል ተስተካክሎ በቀጠል ከቻለ ምንም ምንት ምክንያቱም ብልጽግና ናጥፍታ ለጋ አሁን በዛ የምታመጣው እንደ ብልጽግና የሚሆን ነው ከብልጽግና የባሰ ደንቆሮም ይመጣል እንደዛ ነው ያው አሁን የኢህአደግን መንግስት ገርሰሶ የባሰ ብልጽግና የሚባል አስቸጋሪ ፓርቲ እንዳመጣ ሁሉ ስታጠፋ ነው ፋቱ የከፋ እየከፋ የቀየር ደርግ ባሰ ደግ ይሻል ነበር በምን በአሳብ በሆነ ይሻላል የሆነ ነገሩ ችግሮች ቢኖርም እና የአደግን ጥንካሬ እንዲና ማድረግ አልፈልግም በጣም ብዙ ጥንካሬዎች አሉት በመረህ መመራቱ የህግ በላይነት ለማስከበር መጣሮ በቃ ብዙ ስቶቶች ቢኖሩትም ብዙ ጥንካሪዎች አሉ ብዙ ልማትም አልምቷል ይህ ድና ይናደረገም ኢህደግ ሲወድቅ የተሻለ ሊመጣ ነው ከደግ የበለጠ ይመጣል ብለን ነበረ ምክንያቱም ደግ መቶ ፐርሰንት አሸነፉ ምናምን እያለ ራሱ ዝም ብሎ ስለመጣ ማስያጭ በረበረ ቀይረን እስክንይ የሚል የህዝቡ ፍላጎት ስለነበ ሲቀየር ነው ይሄ ነገር የመጣው ማለት ነው ያን እንትን የባጋጣሚውን ተጠቅሞ የመጣው እንትን ይሄንን አድረገ ስለዚህ ብልጽግና ሊድን ከሆነ ፓርቲውን መቀየር አለበት ፒፒ የሚባል ፓርቲ መቀየር አለበት ፕሮስፐሪቲ ፓርቲ ከሚባል የድሃዎች ፓርቲ ተብሎ ስሙ መቀየር አለበት የድሃ ኢትዮጵያን ፓርቲ ድሃዎቹን የሚቀይር ፓርቲ ተብሎ በድህነታችን በድንቁርናችን የኢትዮጵያን ህዝብ ከድንቁርና የሚያወጣ ፓርቲ መሆን አለበት ማለት ነው ለዛ ደግሞ ግልጽ ግልጽ የሆኑ እንትኖቹ ሊቀመጡለት ያስፈልጋል ቅድም ያልኩት እንደዚህ እንደ ፕሮስፐሪቲ ፓርቲ አጭበርብረ ማለፍ የለም ግልጽ የሆነ አይዲዮሎጂ ጎልቶ የሚታይ የትኛው የፖለቲካ አይዲዮሎጂ ነው ገበር ነው የሚያደገው ፓርቲ በትክክል ይሄ መቀመጥ አለበት ማለት ነው እና የማኒፌስቶ ዌል ስቴትድ ለማንም ግልጽ የሆነ በቃ ብልጽግነን ኒር ሂደን ስንተቸው ከዛ ከእንትኑ ከማኒፌስቶ አንፃር ምንገመግምበት? ኒ ፖለቲካል ዲቤት ሲደረግ ብልጽግና በዛ በኩል ዲቤት የሚያደረግበት ያን ነገር ነው የምታመጣው ያ ካለ ማለት ነው ይህን ካደረገ ካደረገ ብቻ ይቀጥላል ማለት ነው ስለዚህ ብልጽግና ከእምነት ድርጅትነት ወደ ፖለቲካ ድርጅትነት መምጣት አለበት ስሙንም ቀይሮ ማለት ስሙንም ቀይሮ በቃ የኢትዮጵያ ህዝቦች ዲሞክራሲያዊ ፓርቲ ሊሆን ይችላል ወር ሳምቲንግ በቃ መቀየር አለበት ስሙ የያዘው አንድ ስሙ ብቻ ሳይሆን ብልጽግና የሚባለውን ፓርቲ በውስጥ እንትን ያደረገው ያለ ማለት ያሰረው ምናምን ምናምን ሳቢያው ራሱ መቀየር አለበት ፖለቲካ ፓርቲ የሚያደረግ ማለት ነው ከዚህ የቡርዣ ሃይማኖት ወጥቶ ማለት ነው ሃይማኖት ፕሮስፐሪቲ ጎስፔል ባለው ከቡርዣ ሃይማኖት ወጥቶ ከኢምፔሪያሊስት ሃይማኖት ወጥቶ እንትን ማምጣት አለበት የፖለቲካ እሳቤን ፖለቲካን አይዲዮሎጂን ምናምን አምጥተ መጫን አለበት እዛ ማስቀመጥ አለበት ማለት ነው ያን ማየት እንፈልጋለን እሱን ይሄን ካደረገ ብልጽግና ይድናል ብዬ አስባለሁ ይድናል ምክንያቱም በፖለቲካ ኦሪንቴሽኑ መንገድ ይሄዳል ይቀጥላል ማለት ነው ለዚህ ረጅም ጊዜ ሊወስድ ይችላል እንሰጠዋለን ረጅም ጊዜ ከቻለ ማስቀየር መቀየር ከቻለ እናግዘዋለን ያን ማድረግ ከቻለ ማለት ነው ስለዚህ የፖለቲካ አሁን መማር አለበት ፒፒ ፖለቲካ አቅም ፒፒ በፍጹም ምንም አይነት እዚህ ግባ የሚባል የፖለቲካ ምናምን ነገር የለው ፒፒ ያውቀው ከስለላም ከምንም ከምንም ያመጡት ኮንስፓይረሲ በቃ ሌላ ነገር የለውም አሻጥር ነው በአሻጥር በመፈን በምናምን ነው ስልጣን ላይ የምትኖረው እንጂ ባለ ፖለቲካዊ ግልፀኝነት አይደለም ሰው ወዶ ማስቦ እንትን የምታደረገው ማለት ስለዚህ ያንን ማድረግ አለበት መመር አለበት ሌላው ከሴራ ወጥቶ በመርህ መመራት አለበት በመርህ መመራቱንም ደግሞ በተግባር ማሳየት አለበት ያ ሲሆን የበደለው ሁሉ ይህ ክሳ ላይ ማለት ነው ሌላው የፓርቲው ስትራክቸር ሪስትራክቸር መደረግ አለበት ይሄ ምናምን ሪስትራክቸር እንደ ተቋም ተቀይሮ ሌላ መሆን አለበት ማለት ነው ሌላ ፒፒ ከነበረው አሁን ፒፒ ከሚባለው ወጥቶ ሌላ ፓርቲ ሁሉን ነገርን ጥሮ ማለት ነው ሁሉን ይሄ ይሄ የፕሮስፔሪቲ ጎስፔል ሳብ የምናምን ወዲያ ጥሎ አሽቀንጥሮ ከሃይማኖት የሄደ የሚሞዳሞደው በሃይማኖት የሚያሰብከውን በዛ በፕሮቴስታንቱም በኦርቶዶክስም በሙስሊሙም የሚያደረገውን ውዳሴ ይሄን እርግፍ ትቶ ከሃይማኖት ጋር ምናምን ያለውንትን ሙሉ በሙሉ ትቶ ሴኪላር የሆነ ፓርቲ መሆን አለበት በቃ ፕሮስፐሪቲ ፓርቲ እኔ ነኝ እንዲያውም እኳ እኔ ማስበ አሁን እና ብይ የሚመርቱ የፕሮስፔሪቲ ፓርቲ የፕሮስፐሪቲ ጎስፌል ኢትዮጵያን በበላይ ሆኖ አምብርላ ሃይማኖት ነው የሚመራው ብሎ እየመሩ ነው ፓትርያርኩም አብይ ነው እውነቱን ለመናገር ነው ሁሉን እኳ አንዳርጎ መምራት የንፈልገው ኦርቶዶክስን በዛ ውስጥ ሊመራ ይፈልጋል ሙስሊሙን በዛ ውስጥ ሊመራ ይፈልጋል ፕሮፌስታንቱ ምናምን ሁሉ በዛ አርጎ እኮ ነው የሚመራው እሱ እንደዛ እኮ ነው የንፈልገው አልሆን ብሎ በጣም ሲቸገር እኮ ነው ችግር ብሱ የገባው ስለዚህ ከዛ መውጣት አለበት ከዚህ ከወጣ ፓርቲ ይሆናል ብልጽግና ማለት ነው ፓርቲ በቃ እንደዚህ አይነት የስፕሪል የሆኑ ቲንኪንግ ውስጥ ፖለቲካ ውስጥ መውጣት አለበት ህዝቡ ህዝቡ ይሄንን አውቆ ፒፒን መወጠር አለበት በደምብ አድርጎ መወጠር አለበት ተገልበጥ አንተ ቆዳህን ገልበጥ አለበት አሁን ካለበት ከውስጥ ያለው ሌላ ነው ፓርቲ አደለን በፓርቲ ስምታጭበረብር ሌላ ሀሳቤ ተሸክመ ስለሆነ ናውጣ ነው ሱን ረፍ ታስተዳደረን ከሆነ ፓርቲ ሁን ፓርቲ ሆነ በህግ አስተዳደርን ማቶን ከሆነ ፖለቲካውን ልቀቅ ስልጣንን ልቀቅ ማለት አለበት ህዝቡ ማለት ህዝቡ ይሄንን ማድረግ አለበት ብዬ አስባለሁ ተጨፍነው የሚደግፉ ይሄ ዝም ብሎ ተጨፍነው እንትና ፒፒን የሚደግፉ መማር አለባቸው ከህወሀት ደጋፊዎችም መማር ያለባቸው ይመስለኛል ህወሀትን ተጨፍነው ህወሀት የሚነቀፍባቸው ብዙ ችግሮች ነበሩት ያደግ የሚነቀፍባቸው ተጨፍነው በቃ ንትን የሚያደረጉ ነበሩ ካድሬዎች ምናምን ደጋፊዎች በቃ ህወሀት በቃ በቃ አለቀ በኋላ ግን ኢህደግ ሲፈርስ ምናምን ምናምን የሆነውን ነገር እናቃለን አለ እንዲ ሲመጣ ችግሮቹ በሙሉ እዛ ውስጥ ይመጣ ስለዚህ ከጭፍን ደጋፊነት መውጣት አለብን ዛሬ የፖለቲካ ፓርቲ ምደግፈው ተጨፍኝ ለመደግፍ አይደለም እኔ ምደግፍ ማለት ለምሳሌ ቅሬፓን ልደግፍ ግን ለእኔ እስከጣሜኝ ድረስ ነው ማይሆን ነገር ሲያደርግ ተጨፍኝ የኔ ፓርቲ ነው ብያል ደግፈው እስከ መጨረሻው ኖ ማለት አለብኝ ያን ፓርቲ ለቅቅ መውጣት አለብኝ መንቀፍም አለብኝ ህዝቡ እንደዚህ አይነት ነገር መማር አለበት እስከ መቼ ዝም ብሎ ይሄዳል ማለት ነው አንድ ሁለተኛ ህዝቡ ስልጣን ላይ የሰቀላቸውን ሰዎች መገምገምና ማየት አለበት የሚሉትን ነገር ማዳመጥ አለበት ስህተቱን ይህን ስህተት ነው አስተካክሉ ማለት አለበት ተደራጅቶ ማለት ዝም ብሎ እንደ ግሪሳ መነዳት ማንም የሚጎትተ መሆን የለበትም ማንም ሚዲያ ስለለፈለፈ እውነት ነው ብሎ መቀበል የለበትም ማንም ግለሰብ ስለዋራ እውነት ነው ብሎ መቀበል የለበትም ቁጭ ብሎ የሚያስብበት የራሱ የሆነ መመዘኛ ሊኖረው ይገባል ብዬ ያስባለሁ ህዝቡ ማለት ማየት አለበት እኮ የሆነ ካለው ነገር ማለት ለምንድን ነው የትላንት ነው የምንረሳው ትላንት የነበረው ነገር ለምንረሳለን ስለዚህ እሱን እንትን ካደረገ ህዝቡ ጠንካራ የሆነ እሳቤ ከመጣ ቻለንጅ የሚያደረገ የፖለቲካ ግንዛቤ እያደገ ከመጣ ፕሮስፔሪቲ ፓርቲ ይገደዳል የግድ ከህዝቡ እንትን ጋር መሄድ አልካል አቅሙ በላይ ከሆነ ይለቃል ፌል ያደረጋል አለቀ ዛዚት እንጂ ፕሮስፔሪቲ ፓርቲ በነገራችን ላይ መዳንም ህዝቡን ማዳንም አይፈልግም ቅድም እንዳልኩ የሀገር ምክክር ምናምን ብሔራዊ ምክክር ነው ሀገራዊ ምክክር ምናምን ኮሚሽን ብሎ ምንድነው ነው ያለው ፓርቲን እኮ ፒፒን እኮ ነው እያንበሸበሽ ያለው እንብብሽ እያለ እንደ ህፃን ማለት ነው እንትን እያለ ቤቢሲት እያደገው ማለት ነው ሪ ዲፊካልት ይሄን የማስተካከል ካልቻለ ፒፒ ለሆነ ጊዜ ሊንገረውነ ያደርጋል ከዛ በኋላ ፌል ያደረጋል አይቀጥልም በ የሆነ ጊዜ ሊሄድ ይችላል ከዛ ውጭ ግን በቃ አሁን ባለው አመፅ በንትን ያለው በተለያዩ ቦታዎች እነዚህ በፒፒ ላይ አመፅ ንትን ያነሱ ሰዎች ጠበንጃ እንግዲ የወጡ ሰዎች አንድ ቀን አንድ ግንባር የፈጠሩ ቀን አንድ ቀን ክ ለማ ፒፒ አንድ ቀን አያድርም አንድ ቀን እስኪ አሁን የኦሮሚያ ኃይሎች የአማራ ሀይሎች የትግራይ ሀይሎች ሌሎችም ሀይሎች በአንድ ላይ ሆነው ፒፒ ሊመቱ ቢዘጋጁ ፒፒ አንድ ቀን አይድርም የለም በፍጽም የለም በውስጥ ግን እርስበርስ አጋጭቶ አንድ እንዳይሆነ ስላደረጋቸው ችግር ስለተፈጠረ ነው እሱ ግን አይቀርም ብዬ አስባለሁ አንድ ቀን ወደ አንድ መጥቶ እንደዚ አይነት ነገር ካላስተካከለ ፒፒ የሚያጋጥመው እሱ ነው ሌላ ነገር ምንም የለውም ይሄን ነገር ማለት ነው ታንኪዩ መልካም ይዘንደር እንግዲህ የብጽግናን ሰሞነኛ የገጽታ ግንባታን በተመለከተ ሰፋ ያሉ ጉዳዮችን አንስተናል በምን መንገድ ሀገሪቱንም እየመራት እንደሆነ እነማንም የዚህ ተባባሪ እንደሆኑ ስናነሳ ቆይተናል እንግዲህ ከዚህ ውስጥ ቤተክርስቲያን አንዷ ተባባሪ እንደሆነች በብዙ ነገር እየተነገረ ነው ተባባሪ መሆኗን ማሳያዎችም እየመጡ ነው አሉ ፊትለፊት ለፊት የሚታዩ ደግሞ ግለሰቦች ናቸው ወይም ደግሞ ቤተክርስቲያን አይወክሉም እንዳትል ስልጣነ ክህነት ሰታ ዲቁና ክህነት አስተምራ ቅጵስና ሰታ ያስቀመጠቻቸው ሰዎች ከአላማቸው ወይም ከቤተ ስርዓት አስተምሮ ውጭ ወጥተው መንግስትን ሲያሞግሱ ምንድነው የቄሳር ለቄሳር የእግዚአብሔር ለእግዚብሔር ብሎ ያስተማረውን ክርስቶስን እሱን ትተው ሁሉንም አደባልቀው ያደረጉትን አይተናል እና ምክንያቱም በሙስሊሙም በኩል በፕሮቴስታንቱም በኩል የዚህ ተባባሪ የሆኑ ኃይሎች እንዳሉ እናውቃለን። በቡድን በግለሰብ ምናምን ደረጃ እንደ ህዝብ አደለም ቤተ እኛም የእሱ አካል ስለሆን የዚህ ተባባሪ ናት እንግዲህ አይተ ከሆነ አብይን ከምንሊክ አስበልጦ ሲያሞግስ ያሁላ ላጥላች አንተ ሲል ምንም አላለች እንደውም ተባባሪ ነበረች በተለይ በተለይ በትግራይ ጦርነት እኛ ስንናገር በቃ ትቀሰፋላችሁ ሴባል የነበረውን አሁን ደግሞ ሰሞኑን ጭራሽ ከዛ በፊት የነበረው ቡድን ከአብይ ጋር ተጣልቶ መበተን ሲጀምር መሰደድ ሲጀምር ሌላ ቡድን ተነስቷል አሁን ቡድን ደግሞ ሰሞኑን ቅድም መጀመሪያ ስናነሳ የነበረውን ምስጋና መወድስ ግጥም ሲያቀርቡ የነበሩትን አይተናል ህዝብ እያለቀ ህዝብ እየሞተ ባለበት ስንት ህፃናት እያለቁ ባሉበት ቤተክርስቲያንም እየተቃጠለ ሌላ ብዙ ነገር ብዙ ወንጀል እየተፈጸመ ባለበት ወቅት እነዚህ ሰዎች ማውገዝ መንግስት ችግሮችን እንዲፈታ መጠየቅ ችግሮች በጸሎት የሀገሪቱ ችግር እንዲፈታ ጸሎት ጾም ጸሎት ስግደት መያዝ ሲገባቸው ሂደው ቤተመንግስት አገልግሎት አሽከር ነው የሚያረጉትን አይተናል ስለዚህ ቤተክርስቲያን በጣም በርካታ የሆኑ የቤተክርስቲያን አገልጋይ ምን በቃ የተስካር ውሻ የሆኑ ሰዎች ናፍርት በግልጽ ነው ምን መናገር ስላለብን ማለት ነው እንግዲህ እነዚህን አሽከሮች እንዴት ነው ቤተክርስቲያን እነዚህን አለቅላቂ ግለሰቦች ካህናቶቿን ወይም ደግሞ ካህን እንኳን ሊባሉ አይችሉም እንግዲህ የቤተክርስቲያን ስርዓት ስላላከበሩ እንዴት ነው ከዚህ ችግራቸው እንዲወጡ መቆጣጠር የምትችለው እንዴት ነው መፍታት የምትችለው እንዴት ነው ቤተክርስቲያንን እውነተኛውን ቤተክርስቲያን እውነተኛውን ክርስቶስ ሰብካ እግዚአብሔርን ሰብካ ሰውን ህዝቡን ወደ ራሷን ማምጣት ምትችለው መቼ ነው ከፖለቲካ ምትወጣ እነዚህ ሰዎች መቼ ነው የምትለያቸው እንዴት ነው መቆጣጠር የምትችለው የሚለውን አጠራድር ገብታ ብታቀርበው የዛሬውን ውይታችን በዚህ ብንጨርስ ኦኬ ያ አብሮ የሚገናኝ ጉዳይ ስለ ነው ጉዳዩ ከሃይማኖት አንጻር ሳይሆን ፖለቲካ ውስጥ ገብታ ለምንትፈተፈታለችን አሁን ቅድም ስናነሳው የነበረው የፕሮስፔሪቲ ጎስፔል እየተመራ ሽልማት መወድስ ምናምን ሲያደረግ እነዚህ ሰዎች ናቸው ከዚህ ከዚህ ከቤተክርስቲያን የቤተክርስቲያን ሰዎች የሚባሉ ናቸው እያደርጓል ከአባሚ ያለው ብሱም እነዚህ ናቸው ተደጋጋሚ ከዚህ በፊት የማደርጋለ ቤተክርስቲያን ነው ኦፊሻሊ ማለት ነው ጠቅላይ ቤተክነቱ ጻርቶ ከአብይ ሚስ ከነሚስቱ ሚስቱ ነው ያንን ካባ ያለበስ ያን ያደረገ ከዚህ በፊትም አንስተናል ይሄ የትኛው ነው የፈቀደላቸው ማነው የፈቀደላቸው ቤተክርስቲያን ካባ እንዴት ታለብሳለች በሃይማኖት ራሱ ለማይመስላቸው ማለት ነው ሊሆን ይችላል ጥሩ ነው ለአንድነት ለሰላም ምናምን ከሌሎችም ጋር ተቻችሎ መሆን ከሆነ ጥሩ ምንም ችግር የለውም ግን እነሱ ባሰቡት ልክ ሆነ ወይ አሁን ተመልሶ አሁን ማብይን እየረገሙ አደለም ወይ የሆነ ያለው ማለት ነው ከዚህ አንጻር ነው የሚታየው ከዚህ አንጻር የመርህ ቤተክርስቲያን አልሆነችም በቃ በእንትኖቹ ይ ማለት በአስተምሮ ላይ ያለውና ከዛ ውጭ ያለው ነገር ሊገናኝ አልቻለም ትልቁ ችግር እየፈጠረ ያለው ደግሞ የቤተክርስቲያን አስተዳደር ነው አስተዳደር የሚባለው ማለት ነው አስተዳደሩ ስለዚህ ለአብይ እንዲህ በጣም ኢኮኖሚ የሚገርበኝ አባ መርቆሪዎስን በዌልቸር ገፍተው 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 ጠቅላይ ሚኒስትር ቢሮ ከባቢ ይመስለኛል ወስደው አባ ዮሴፍ የሚባለው በዛ ጊዜ የሆነ ጽፈት ጸሐፊ ነበረ ሲኖዶስ ይመስለኛል ይሄ ጎንደርን በቅባት ጎጃም በቅባት ጎጃምን በቅባት ያለው ሰውየ ማለት ነው አሁን ደግሞ አብይን እንትን የሚያደርገው ይሄ ለአብይን ባረኩት የዘርማን ዝሩ ሁሉ ይባረክ ምናምን ያለው ሰው የአባ ሩፋይል የሚባለው ጋምቤላ ያለው ሰው እሱ ራሱ ያ ጊዜ ነበረ ቁጭ ብለው እንትን በቃ ስልጣናትን በቃ የዘላለም ያደርገው ንጉሶች ሺ ዓመት ይንገሱ የዘረኝነትን እንትን በዚህ መደመር በሚባል እንትን ባርከው በቃ ያን የዘረኝነትን ጉድጓድ ከታውታል ትውልዱ ነፃ ሊያደረጉትን እያሉ ሲወድሱት የነበሩት እነዚህ ናቸው ሂደው ማለት ከቦታው ሂደው ማለት እየተሳሳሙ እየተላላሱ ይህን ሲያደርጉ የነበሩት ማለት አሁን ይሄ ምንድን ነው የሚጠቅመው ለቤተክርስቲያን ፖለቲካ ለቤተክርስቲያን ምን ይጠቅማታል አንዱ ወጥቶ ጋላ ማለት ሰራዊት እንደዚህ የሆነ እንዲህ ማለት እንደ ምረት የሌለው የአዘዙን ብቻ የሚፈጽም ሰራዊትን ይላል መለኩሴ ነው ከዚህ በፊት እንደዚህ እንደዚህ ያልሆነ ሰው ይሄን ይሄን የሚል እንደዚህ ምናምን ምናምን የሚል ጋላ ነው ብሎ ያወራል ምን ያክል አሁን ይሄ መነኩሴ እንደዛ ብሎ ስላወራ ምንድን ነው የሚጠቅመው መነኩሴ ኦረዲ መነኩሴ ነው በቃ ስላለ ምን አገባው ስለ ጋላ ስለ ምናምን ምን አገባው ምንድን ነው የሚጠቅመው ይሄ ገነት ያገባዋል ወይ ፖለቲካ ምን ያደርጋል? መኖክሲ ደፍቶ ፖለቲካ ለምን ያወራ ስለዚህ ቤተክርስቲያኗ ስርዓት ልታስይዛቸው ይገባል እነዚህን ነገሮች ማለት እነዚህን ምናምን ባኪዎች ማለት ምናምን ዶክተር አብይ መሪያችን ምናምን ብሎ የተናገረው ፍልቅልቄ የሚለው ታስታውሰዋለን እሱን አንስባው እስኪ አሁን የአንድ ደብር ሀላፊ ምናምን ምናምን ነው የሚሆነው ወይ ደግሞ የአንድ ወረዳ ቤተክነት ወይም ምናምን ጸሐፊ ወይም ሀላፊ ነው የሚሆነው ወጥቶ እንደዚህ ያደረገው ወሊሱ አካባቢ ምናምን ይመስለኛል ይሄን እንዴት አድርገ ነው አሁን ቤተክርስቲያን ዝም ብለው የምታልፈው አሁን እንግዲህ ካህናት ዲያቆናት የሚባ ማህበረ ካህናቱ በሙሉ ተጠያቂነታቸው ለቤተክርስቲያን ነው ተጠያቂነታቸው ለቤተክርስቲያን ነው እያንዳንዱ የሚያደርጓቸው ነገሮች የሚፈጽማቸው እያንዳንዷ ነገሮች ምንድን ናቸው ቤተክርስቲያንን ያስነቅፋሉ ተሰብስበው ትልልቅ በርጩን ውዝ ሂዶ ይዞ ጠጅ ቤት ቁጭ ብለ እየጠጣ ሰክሮ ምናምን እየተንገደገደ ካየው የቁመነኩሴ ምናምን ቤተክርስቲያን ነው የምትሰደበው የሆነ ነገር ሲያደረግ ካገኘው ቤተክርስቲያን ነው የምትሰደበው እኔ ሰላም ምህነን ምእመን ነኝ የፈለግኩትን ባረግ እኔ ነኝ እንደ ግል የምትሰደበው እንጂ ቤተክርስቲያንን አይሰደብም በእርግጥ ክርስቲያኖች እንዲ ነው እንጂ ምናምን ሊባል ይችላል ከዛ ያለፈ ግን ቤተክርስቲያን እንደ ተቋም የሚያዋርድ ነገር ግን የለኝም እኔ እንደዛ ባረግ ብዙ ክፋት መሰረ ዛት አሁን ታሁን ይህንን ማስተካከል ያለባት ቤተክርስቲያና ናት ምእመኑንም ሸፕ ማድረግ ያለባት ቤተክርስቲያና ናት መሪዎችንም ሸክ ማድረግ ያለባት ቤተክርስቲያን ነው ስለዚህ የመጀመሪያው ልቅ የሆነ አሰራሯን ገደብ ልታበጅበት ይገባል እያንዳንዱ ቄስ ለሚናገራትና ለሚያደርጋት ተጠያቂ መሆን አለበት ቤተክርስቲያን መጠየቅ አለባት በቃ ይሄ በደንብ ሆኖ መሰራት አለበት ሲሪስ ሊመቆጣጠር አለባት ማለት ነው ሌላው የሃይማኖት መሪዎች በጥልቀት መገምገም አለባቸው ቁጭ ብለው ማለት ነው እንደገና ተቀም አጋምን ሰይጣን ምራን ያለ ሰው አሁን ጳጳሱ ነው ቀጥሏል አሁን እኔ ይሄ ሰውዬን አብይ ሂዶ ለመድህን ያለም የሚደረገው መወድስ እንትን ዜማ እዛ ላብይ በአደባባይ ወጥቶ ማለት ነው ሰይጣን እግዛን ያለው የትኛው ነው የከፋው ይሄ እኮ እግዚአብሔርን አልካደማ ትሊስ ዝም ብሎ አምጥቶ ዜማውን በቃ አብይ ስለጨመረበት ምናምን ካልሆነ መስተቀር መሆን የለበትም ግን ያኛው እኮ በቃ ሰይጣን ይግዛን ብሏል እኮ ኦረዲ ሰይጣን እግዚአብሔርን ያከብራል አለ ሰይጣን እግዚአብሔርን ቢያከብር ኖሮ ቢፈራ ኖሮ ነው መፈንቅ ለመለኮት ያካሄደው ከሰማይ የወደቀው ይሄ ይሄን ያለ ቄስ ይሄን ያለ ጳጳስ ስቲል እስካሁን ጳጳስ ነው ጦር ያዘመተ ጳጳስ እስቲል እስካሁን ጳጳስ ነው ስለዚህ ተገምግሞ ማለት ነው ከቤተክርስቲያኗ ዶግማ እና ቀኖና ውጭ የሆኑትን ማስተካከል ማድረቅ ያስፈልጋል የሚቀጣውን መቅጣት የሚለየውን ደግሞ መለየት ያስፈልጋል አለቀ እንደዛ ማድረግ አለባት ብዬ አስባለሁ እነዚህን ማድረግ ሌላው ምንድነው አሁን ገምግማ የሚገኙ ክፍተቶች አሉ በርካታ ክፍተት ነው ያለው ሙሰኛ ሞልቷል ዘራፊ ሞልቷል ጎጠኛ ሞልቷል መንድረተኛ ሞልቷል በሰፈሩ የሚያስብ አለብ ወገን የሚሰራ በቃ ምን ማ ይሰራ አለ ቤተክርስቲያን መዋቅር ውስጥ ማለት ነው ከቅዳሴውና ከመሌቱ ከቅዳሴው ከቅኔው አገልግሎት የሆነው ቤተክርስቲያን ውስጥ ከህንፃው ውስጥ የሚደረጉ አገልግሎት ውጭ እኮ ብዙ ጉድ ነው ያለው ያ ውስጥ ያለ ነው በንጽና የሚደረገው ከዛ ውጭ ያለው ከምት ባዶ ነው ትልቁ ችግር ማለት ነው የአስተዳደሩ ዘርፍ ምናምን ይሄ ምናምን እሱ በጣም አስቸጋሪ ነው ስለዚህ ገምግማ ክፍተቶችን ካየች በኋላ ለክፍተቶቹ ስልጠናዎችን መስጠት ማቀድና ስልጠና መስጠት ያስፈልጋል በቃ ብዙዎቹ ስለማያውቁ ነው በዋህነት በጅልነት እንደዚ የሚያደርጉት ማለት ስለዚህ መገምገም ቤተክርስቲያን ከፖለቲካ ያላትን ልዩነት በትክክል ማስቀመጥ ያስፈልጋል ማለት ይሄን ማድረግ አለባት እና ስልጠናዎችን መስጠት ማስጠት ከዛ ደግሞ ስልጠና መስጠት ብቻ ሳይሆን ጥብቅ ክትትል እና ቁጥጥር ማድረግ ያስፈልጋል ማለት ነው መተግበሩን አለመተግበሩን ለማየት ማለት ነው መመሪያዎችን ማውጣት መመሪያዎችን መተግበር መገምገም ማስተካከል እንደዛ ማድረግ ያስፈልጋል ማለት ነው ሌላው መዋቅሩን እንደገና ገምግሞ ሪስትራክቸር ማድረግ ያስፈልገዋል ቤተ ክነት የሚባለው ማለት ነው መዋቅሮ በቃ ለሙስና የተጋለጠበት መንገድ በጣም ብዙ ነገሮች አሉት እና እየተሻለ መዋቅር መፍጠር አለባቸው ያ መዋቅር የቤተ አሁን ያለው ከላይ ከሲኖረስ ያለው መዋቅር እንደገና ሪስትራክቸር ብታደረገው የሚመጣ ነገር የለም የሚፈጠር ነገር የለም እምነት ላይ ችግር የመጣ ምናምን እምነቱ ለእምነቱ አገልግሎት መፈጠን የሚረዳ መዋቅር ማድረግ ነው ይህንን አጥንተን ብዙ መሆኖን አሉ ከዛ ውስጥ ያሉ የቤተክርስቲያን የሆነው የዓለማዊ ሳይንስ የተማሩ በጣም ብዙ ሰዎች አሉ ከዛ አንፃር ለምን የማህበራዊ ሳይንስ ተማሪዎች አሉ በርካታ የአድሚኒስትሬሽን ምናምን ምናምን ፐብሊክ አድሚኒስትሬሽን የተማሩ በጣም ብዙ ሰዎች አሉ እነሱን አስገብተው ማዋቅሮ ማስተካከል ያስፈልጋል ብ አስባለሁ ሪስትራክቸር መደረግ አለበት ጥሩ ጥሩ ማናጀሮችም ስላሉ ማለት እንደዛ አድርገ ይህንን መቆጣጠር ያስፈልጋል አለበለዚያ ዝም ብሎ መንደናበር ያስፈልግም ነው ሌላው በውስጡ ያሉትን ጎጠኞች መንደርተኞች ከርሰኞች ካርሳሞች ለማለት ነው ማጽዳት ያስፈልጋል ማጽዳት ገምግመ መለየት ያስፈልጋል በቃ ዘረኝነት ጎጠኝነት መንደርተኝነት ፖለቲከኛነት ቤተክርስቲያን ውስጥ ቃለ የጸረ ክርስቶስ ስለሆነ ማባረር ያስፈልጋል የሚማር ከሆነ ይንሳ ትሰጠዋለ እንቢ ካለ ማስወገድ ያልፈልጋል ከዚህ ኮተት ጋብረ ሄደ እንዲያም አሁን ምንድን የተደረገው በፖለቲካ ውስጥ ገብተ ቡድን መስእርስ በርስ መናከስ እንጂ ለማስተካከል ኮሚጥር የለም የለም ከእውነቱን ለመናገር ዛሬ ከጳጳሳት ጀምረ ይህን ነገር ለማስተካከል የሚሞክር የለም የሚደረገው እዛውም የፒፒው ሴራ ሁሉ ገብቶ የሴራ ፖለቲካ ቤተክርስቲያን ውስጥ ይሰራ ማለት ነው በዚህ ምክንያት ሆነ ተከፋፍለ ተከፋፍለ ውጭ ያለው ቤተክርስቲያን ሶስት ግሩፕ አለ ዛሬ የኦሮሚያ ሲኖዶስ አለ የትግራይ ሲኖዶስ አለ የአማራ ሲኖዶስ አለ በቃ አደ እነዚህ ሲኖዶች ነው ያሉት አሁን ማለት ነው ስለዚህ አንድ ላይ ይሄንን ቁጭ ብሎ መፍታት መገምገም ማስተካከል ይሄ ከተስተካከለ ምንም የሚላይበት መንገድ ሊመጣ አይችልም ማለት ነው እሱን ማየት ያስፈልጋል ሌላ ሁሉም የቤተክርስቲያን አገልጋይ ተጠሪነቱ ለቤተክርስቲያን ነው ስለዚህ እያንዳንዱ ወደ ፖለቲካ ወቶ ሊናገር ቤተክርስቲያን አውቃ መሆን አለበት ለምንደም ድግ ብሎ ሄዶ የሚያውረው ቤተክርስቲያን አውቃ ፈቅዳለት መሆን አለበት ያለ ማድረግ ከዛ ውጭ ግን ማንም ቄስ ብሎ እየተጎተተ እየተነሳ እየሄደ እንደዛ ማድረግ የለበትም እንዲህ ያደረገን ቄስ ማውገዝና መለየት ከነቱን መቀማት ያስፈልጋል እንዲህ ካደረገች ብቻ ልትሳካል ትችላለች በመጨረሻ ከፖለቲካ የጸዳች በራሷ ዛቢያ የምትሽከረከር ቤተክርስቲያን ያስፈልጋል። የራሷ ዛቢያ ደግሞ ማን ነው ክርስቶስ በቃ በክርስቶስ ላይ በክርስቶስ ምሰሶናት የቆመች ብቻ መሆን አለባት ፖለቲካ ምን ያደረግላታል እየሄደች የምትወሸቀው ማለት ነው አሁን እነዚህ አስተዳዳሪ ምናምን የሚባል ቤተክርስቲያናት እየወሰዱ ፖለቲካ ላይ አይዘፍቋት አብይ ተሸለመ አልተሸለመ ምን አደረገ ለቤተክርስቲያን የሚያደረገው መጥፎ ነገር ከማድረግ አይመለስም በቃ ከማድረግ ብትደራደረው ምናምን ምናምን ያቀደው ነው የሚያደረገው ቅድም ያለው ምን ያሽለጠልጣቸዋል እነዛ ዛ እየሄዱ ማለት ምን ያደረግላቸዋል ይሄ ብቻ አይደለም በሌላኛው በኩል ያለው ራሱ በዛኛው በሌላው ሃይማኖት በፕሮቴስታንት ሊሆን ይችላል በካቶሊክ ሊሆን ይችላል ሙስሊሞች ሊሆን ይችላሉ ከፖለቲካ ውጡ በቃ ሃይማኖታችን ለብቻ አስተምሩ ሙስሊሙን ቁራኑን በቃ ሀዲሱን ቁራኑን እንደዚህ በደንብ አድርጎ ያስተምር አለቀ በቃ ፎከስ አድርጎ ዛ ላይ ያስተምር ፕሮቴስታንቱም እዛ ጋር ያለን ዶግማውን የእሱን ዶግማ ያስተምር ወጥቶ ለምንድነ ፖለቲካ የሚያወቀው አብይ አስር ዓመት ምናምን እንደዚህ ይላል አብይን እንዲህአይቸዋለው እንዲ ሲያረጋ የወት አብይ ላይ መጣ እንዲነበረ እንዲጠፋ ምናምን ዘንዶ በዚህ መጣ ይ ሁሉ እኮ ጥንቆላ ኮ ነው ከዚህ መውጣት አለበት ይሄ መለካውያን ይባላሉ እነዚህ በዛኛውን በኩል በዚኛውን በኩል ምናምን ያሉ ማለት ነው መለካውያን ማለት ምንድን ነው ከመንግስት ቀለብ እየተሰፈረላቸው እየበሉ እየጠጡ እየሰከሩ እዛው ምቾታቸውን አደላ አይደለው መንግስትን ሲያዋድሱ ሚኖሩ ማለት ነው በቃ መንግስት አወዳሽ ማለት ነው ስለዚህ ከዚህ መውጣት አለባት ቤተክርስቲያን ፍጹም ከፖለቲካ መራቅ አለባት ከፖለቲካ መራቅ ማለት ክርስቲያኖች ፖለቲከኛ ሆኑ ማለት አይደለም ማን ፖለቲከኛ ሆንላል ታዲያ እሱ ሌላ ነው ካህን ያለ ሰው ግን ፖለቲከኛ መሆን አይጠበቅበትም አይሆንምም ከሆነ ክነቱ መጣል አለበት ፖለቲካና ሃይማኖት አብረው ስለማይሄዱ ማለት ነው ስለዚህ ይሄ መስተካከል አለበት አሁን ፖለቲካንና ሃይማኖትን አብረው ሊያስገሄዱ የሚሞክሩት ወይም መነኮሳት ጳጳሳት ነው ፖለቲካ ትንታኔ የሚሰጡት ምንኩስና የፈለጉት ለፖለቲካ ነበረ ማለት ነው ስለዚህ አውስጣቸው ምንኩስና የምትባል የለችም ኖ ስለዚህ ቤተክርስቲያን ይህንን በስርዓት ብትገመገመው ናለ አንዳንዴ ብታዳምጠን ስኛል አይጠቅማትም እንዲ ቁጭ ብለው የሚገባቸው ሰዎች ያዳምጡና ይህን ነገር በእርግጥ አሁን ሁሉ ሰክሯል ሁሉም አውዳል የግሊግሉ መፍትሄ ምናምን ነው የሚፈልገው ከሰይጣን ጋር እየተማከረ ምናምን ነው የሚያረገው እንጂ ምንም ቁጭ ብለ ተመስጦ ቁጭ ብለ እንኳን ወደ ክርስቶስ መጸለይ እንኳን ሚችል ያለ አይመስለኝም የግብር ይውጣውን ወይም ይምሰል የሚባለውን የደቱ በቃ ሾው ለማድረግ የሚደረገውን ሪቹዋል ይፈጽማል እንጂ ተንበርክኮ ያላክስ ምናምን በባዶ ግሩ እየሄደ እየተንከባለለ ጾምን እየዋለ እያደረ የሚጸለ አባት አለ ብዬ አላምን ሁ ይሄ በተለይ ጥቁር ጥቁር ድስት የደፋው ብዙ ማለት ነው ከጥቂት ሰዎች ውጭ ስለዚህ ወደ ልባ መመለስ አለባት ቤተክርስቲያን አለበለዚያ እያጠፋናት ነው እውነቱን ለመናገር እያጠፋናት ነው ቤተክርስቲያን እነዚህ አማኞቹ ማለት ነው ፕሊስ ያንን አድርጉ ለማለት ሞክራለሁ ማለት ይህን ነው ማለት የምችለው ከዚህ በላይ ሌላ ልል አልችልም ታንኪዩ መልካም ይዘንድር እንግዲህ ዛሬ በሰፊው ተዋይተናል በተለያየ ብልጽግና ሰሞነኛ የገጽታ ግንባታን በተመለከተ ምን አዲስ ነገር ይዞ መጣ የሚለውንም አንስተን ብዙ ነገሮችን አንስተን ተዋይተናል በተለይ አሁን ሰሞኑ ደግሞ አራት ኪሎ ውስጥ የነበረውን ስብሰባ ለምን ብልጽግና እንደጠራ እሱንም አንስተን እንግዲህ በእኛ በኩል ያለውን ምላሽ ለመስጠት ሞክረነ አጠቃላይ ብልጽግና ወደ ስልጣን ከመጣ ጊዜ ጀምሮ ለምንድን ነው በየክልሉ እየዞረ ሽልማት የሚሸለመው እነማንስ ነው የሚሸልሙት ምክንያቱ ነው የሚለውን እሱንም አስተነት ተዋይተናል። በተለይም ደግሞ በነዚህ ችግሮች ውስጥ በነዚህ ሁሉ መከራዎች ውስጥ አልፎ ብልጽግና ወደየት ነው ይህን ለመከራ እያመጣ ይሁን ለችግር እያመጣ እነዚህ ሁሉ ችግሮች እየፈጠረ መጨረሻው መዳረሻ ውስጥ ምን ሊሆን ይችላል የሚለውን ብልጽግና የት ነው የሚደርሰው የሚለውን ሀገሪቱ ውስጥ ወደየት እየወሰዳት ነው የሚለውን አንስተናል አስተናል በተለይ በዚህ ችግር ተባባሪ ከሆኑት ውስጥ አንዷ ቤተክርስቲያን ያፈራቻቸው ደብተራዎችና እዚህ ፖለቲከኛ የሃይማኖት አባቶች ስለሆኑ እነዚህ ሰዎች እንዴት ነው ቤተክርስቲያን ማረም የምትችለው መምራት የምትችለው ማስተካከል የምትችለው እንዴት ነው እሷ እስከ ፖለቲካው መራቅ የምትችለው የሚለውን አስተን ሀሳብ አስተያየቶችን ሰጥተናል ውድ ተመልካቾቻችን ለዛሬ የነበረን ውይይትን ይመስላል እናንተም ሀሳብ አስተያየት ጥያቄ ካላችሁ እንደተለመደው በውስጥ መስመር ላኩልን ስለተከታተላችሁን ከልብ እናመሰግናለን መልካም ጊዜ ይሆንላችሁ